Salam, salam, salam. Nachu. Aman no, ክብሩ ይስፋ እናትና ልጁ እንግዲህ አማራውን እጅግ አድርጎ የሚረዳ ነገሮች በጣም በሚገርም ሁኔታ እናሹ እነዝናሽ እነሚጡ እነሰንየ ቅድስት የተለያዩ እነስዩሜ እነ ኤልያስ እነ ሊባኖስ የተለያዩ ወንድምና እህቶቼ እያመጡ ነው አይዲያ እጅግ በሚገርም ሁኔታ ማለት ነው። ስለዚህ ይሄንን ከገንዘብ ከመርዳት ሌላ ትዊተር ከማድረግ ሌላ ከተቃውሞ ሰልፍ ሌላ ተጨማሪ ለአማራ የሚረዳ አይዲያዎችን በጣም በሚገርም ሁኔታ ወንድምና እህቶቼ እያመጡልኝ ነው። እጅግ አድርጌ እማመሰግነው ነገር አለና እስቲ ገብተን በደንብ ይሄን ነገር እንወያይበታለን። በጣም ነው ያኮሩኝ። እጅግ በጣም ነው ደስ ያለኝ። ዲኤምቪ ላይ የነበረው ጄኔቫ ላይ የነበረው የአማራው ሰልፍ እጅግ ይደንቃል። ነገም ሌላ በዴንቨር ሌላም አለ። እስቲ እነ ዝናሽ ላኩልኝ፣ እነ ዝንሽ ላኩልኝ፣ አሹዬም ላከው። ለአሹ በውስጥ መስመር ላኪለት ዝናሽ ላኩና በደንብ አድርገን ይሄን ነገር ትልቅ ቦታ እናደርሰዋለን። በተለይ ወንድምና እህቶቼ ስትረዱ የነበራችሁ ስታዋጡ የነበራችሁ ትንሽ ብሬክ እንስጣችሁ ብዬ ነው። ምክንያቱም እንደምለው ህዝባችን ደስ ብሎት እየረዳን ነው ያለው። ለህዝባችን እየደረሰ ነው። የአማራ ወንድምና እህቶቼ እንዲሁም የአማራ ወዳጆች እጅግ አድርገው እየረዱ ነው ያሉት። ስለዚህ ትንሽ ጊዜ እንስጣቸው። አርብ መተን አርብ ቅዳሜና እሁድ ይሄን ነገር በደንብ እንቀጥልበታለን። ስለዚህ የምንነጋገርበትም ጠቃሚ ነገሮችን እየወሰድን በየቦታው ላይ የምናደርገው ነገር ጥሩ ነው ብዬ አስባለሁ። ስለዚህ የት ነው የምናደርሰው የአማራውን ጉዳይ የሚለውን ነገር መነጋገር እንችላለን። ስለዚህ ላስገባቸው ዚንም ማስገባታለሁ። ሚጡት ስለምታቀው የኢንስታግራምን ለሷ ቤቷ ነው። ቤት ስለሆነ አንቺ አያሳስበኝም። አይ እንትን ነው እንጂ ልክ አንተ ስታስገባኝ ስልክ ሲደወልልኝ እንትን ስታክ አረገ። እንትን አድርጊው። ምን ታረጊዋለሽ? ስልክሽን ድና ዲስታርብ ላይ ያ ኖ በእንትን ነው የተደወለልኝ። በዚህ ምን በኢንስታግራም ኦኬ ላይቭ አዎ ዚንም አሹዬንም እስቲ ኢንቫይት የሚለውን እንትን ልበልና አሹን ፈልጌ ላስገባው። የት አለ ልዩዬ የኔ ፍቅር የት አለ? ከዛ አንቺ አውሪያቸው እናቱ፣ እኔ ስራ ላይ ነኝ። ሞሩን አንደበቴ ተይዟል። ምን እንደው እንኳን በቡዳ በሉ ይመስላል። አይ ቀድም ያለው ነገር አሹ ያነሳው እጅግ የሚገርም ንግግር ነው። አሹዬና ዝናሽ እስኪመጡ ምንድነው ያለን? እኔ እስከማቀው አሹ ምንድነው ያለው? በያላችሁበት ስቴት በያላችሁበት ቦታ ላይ 10ም 20ም 30ም ሆናችሁ መደራጀት ትችላላችሁ ነው ያለው። የራሳችሁ ጸሐፊ የራሳችሁ ነው ሊቀመንበር የራሳችሁ ነገር አድርጋችሁ በየስቴቱ ከተደራጃችሁና ላይሰንስ ካወጣችሁ የሚደረገውን ነገር የመስማት የመነጋገር አብሮ የመሆን ስራ ይሰራል ያለ በጣም እጅግ ደስ የሚል እንትኖች ይዞ መጥቷል። ስለዚህ እሱ ነገር አስደስቶኛል። በጣም ትልቅ አይዲያ አለው። አላክሽም አሹ እንዲያውም ላከልኝ በለጠሽ። ዛሬው መጥቶ ዛሬው በለጠሽ እዛድ ያ አሹ በልጦሻል። እንዲያው እዚህ አላክሽልኝም። አይገርምም? ዘይጎ ዝናሽም አሁን ላከች። አሹ በልጦሽ ቁጭ በል ራስሽ አስተምረሽ። I know. I did. Sorry, I was explaining to him how to get to your life. He's new. Okay, no problem. እሺ አሹዬ ያልከውን ነገር እንድጨርስልኝ ምንድነው የጀመረው? ትንሽ ኤክስፕሌን ላድርግላችሁ። እንግዲህ በገንዘብም በተቃውሞ ሰልፍም በትዊተርም እየወጣን
የአማራ ህዝብ እየወጣ ይሄ እጅግ የሚደነቅ ነገር ነው። ከዛ በተጨማሪ ግን ተቃውሞ ሰልፍ ተወጥቶ ተመልሶ ቤቱ የሚገባ ከሆነና ምንም ካልሰራበት ምንም ፋይዳ የለም። ያሰብነው መደራጀት ነው። እዚህ ያለው ቢያንስ in America ብቻ በትንሹ 500,000 አማራ ይኖራል ብዬ አስባለሁ። እዚህና ካናዳ አውሮፓ 500,000 ከተሰባሰበ የሚኖረውን ኢምፓየር ማሰብ ብቻ በቂ ነው። የሚኖረውን ኢምፓየር። ስለዚህ ያንን ነገር ለማድረግ ደግሞ አሹ በጣም አሪፍ ፕላትፎርም ይዘው መጥተዋል። ስለዚህ በሚቻለው ነገር አፕዴት እያደረግን እያስተካከለን ውጤታማ መሆን ነው። ሌላው ነገ ዴንቨር ላይ በሚደረግ ይቅርታ ሳልናገር አለፍኩኝ ሚጡዬ እዛ ቦታ ላይ የተገኙት አብዛኛው የሚያስፈልጉ ሰዎች ኢንፎርሜሽን መቀበል ነበረብን። we did awesome እንዳለ ሳይንስ እናስደርግ ነበር። ስልክ ቁጥርና ኢሜል ተቀብለናል። በጣም ቴንክ ዩ። ስለዚህ ዴንቨር ላይ ለሚደረገው ነገር እያንዳንዱ የመጡት በአማራ ቁጭት አማራን ለማገዝ አማራ ሆኖ ኢትዮጵያ ውስጥ ሰይጣንን የሚበልጥ ነገር አማራ ላይ ተደርጓል። ሰይጣን እንኳን አያውቀውም። እንግዲህ እንዲህ ሰይጣን ገላል ቢባል እኔም ማውቀው ነገር ነው የሚለው የለም ነው የሚለው። ፈጣሪ ምስክር። ሰይጣንን ብትጠይቁ አረ እንደዚህ አልገልም እኔ ነው የሚለው። ሰይጣንን ሁላ ግድያ የሚያስተምር አሰቃቂ ነገር ነው አማራ ይደረሰበት። ስለዚህ ምንድነው የሚደረገው አሁን ዴንቨር ላይ በሚደረገው ነገር ላይ ምንድነው እንደዚህ ኢንፎርሜሽን የመቀበል ህዝቡ አንድ እንዲሆን አንድ ሆኖ እንዲወያይ በየሁለት ወሩ ተገናኝቶ ውጤት እንዲያመጣ የማድረግ ስራዎች መሰራት አለበትና በዚህ ላይ አሹዬ ይሄንን ጨምረ በኔ ፔጅ ላይ ምናልባት አሁን የመጣችሁ ሰዎች ካላችሁ የአሹን ነገር ትንሽ ልንገራችሁ። ቀደም ዝናሽ ፔጅ ላይ በደንብ ተነጋግረናል። ምንድነው ያደረገው እንደሚጡ ማለት ነው። ሚጡ ያደረገችው ምንድነው እጅግም የወደድኩላት ከሚደንቀው በላይ ሰው ያንቋሸሻት ሰው እንትን እያላት የአማራን ጄኖሳይድ ከመናገር ወደ ኋላ አላለችም ነበር። መንግስትን ደግፈው የወጡ ወንድም እህቶች ነበሩ። መብታቸው ነው፣ መብት የላቸውም ልል አልችልም። ግን እውነተኛ ነገርን ይዞ የወጣ ደግሞ እሷ ነበረች። የናቋት ያንቋሸሿት አንቺ ዘረኛ አንቺ እንዲያሏት የአማራን ጄኖሳይድ ብቻዋን ስትጋፈጥ የነበረች እህቴናትና ለዚህ ትልቅ አክብሮት አለኝ። ወደ አሹ ስንመጣ ደግሞ ማንም የለም ማንም በሌለበት በረዶ በጣለበት ጊዜ ዴንቨር ኮሎራዶ ላይ ያላችሁ ወንድምና እህቶች ያላችሁ ሌላም ቦታ ልባችንን የነካ ስራ ነው ይሰራ። ብቻውን ወጣ። ብቻውን ስቶፕ አማራ ጄኖሳይድ የሚለውን ዳውንታውን ሄደበት ሌላ ቦታ በሚችለው አቅም ለብቻው ወጥቶ አድርጓል። እንግዲህ እግዚአብሔር ያሳያችሁ አምላክ ስለጠበቀው እንጂ አማራን የሚጠላ ኢትዮጵያ ብቻ አይደለም ያለው። ኢትዮጵያ ብቻ አይደለም የሚገርማችሁ ውጪም አለ። እነዛ ሰዎች በመኪና ተከትለውት ቢሆን ኖሮ እነዛ ሰዎች የሆነ ነገር አስበው ቢሆን ኖሮ እንደው እግዚአብሔር ሸፍኖት ነው እንጂ ትልቅ ጉዳት ያደርሱበት ነበር። ያንን ነገር እንኳን አላስበው። ያደረገው ምንድነው ህዝቡን የአማራን አዌርነስ ለብቻው በበረዶ ወጥቶ የተጋፈጠ የሚገርም ወዳጃችን ነው። እኔ ለካ ሽምግልና መጥቷል ትንሽ ረስቼዋለሁ። ኮሜርስ ነው የሚያቀኝ። ዋው ተማርን ጓደኛሞች ነን። ገና በውስጥ ብዙ ነገር እናወራለን። ዓለም ጠባብ መሆኗን የምታውቁት በዚህ ነው። ስለ ኢትዮጵያ ጉዳይ እኔ ምን እንደሆንኩኝ አገር ቤት ነው የሚያውቀው። ኮሜርስ ምን ያህል ፋይት እንዳረኩኝ እሱ መመስከር ይችላልና ግን አሁን የመጣነው ጉዳይ በዚህ አይዲያ ላይ እንደዚህ አይነት እህቶች እንደዚህ አይነት ወንድሞች ይዘን የአማራ ህዝብ አያፍርም፣ የአማራ ህዝብ አይታረድም፣ የአማራ ህዝብ አያለቅስም የሚለውን ነገር ወደ ትልቅ ተስፋ የመውሰድ ሐሳብ ስለሆነ አሹዬ ይሄን ነገር በደንብ ኤክስፕሌን አድርግላቸው። ከዛ ወደ ሌላ ጥያቄዎች ካሉ ወደ ሌላ ጥያቄዎች እንሄዳለን። ጥሩ ዮኒ፣ እንግዲህ ቅድም እንዳልኩት እኔ ከዚህ ከአማራው አደረጃጀት እና ትግል በፊት እንዳልኩ በኢትዮጵያ ኮሚኒቲ ውስጥ ማገልግያለሁ እና ሪሊ እንደ አማራ ለመደራጀት እንደ ኢትዮጵያ ኮሚኒቲ እንደምንደራጀው ኤግዛክት ዘ ሴም ፕሮሰስ በአንድ ስቴት ወይም ሲቲ የሚኖር አማራ 20 በቂ ነው። 20 ካለ የ30 ደቂቃ ስራ ነው። በሴክሬታሪ ኦፍ ስቴት ዌብሳይት ገብቶ ሬጂስተር ለማድረግ እና ያን ለመጨረስ
የ30 ደቂቃ within 30 ደቂቃ ኦርጋናይዜሽን አለ finished ነን ፕሮፊት የሆነ የኮሚኒቲ ኦርጋናይዜሽን አለ ማለት ነው እና ያን በዛ እርዳታ የሚፈልግ ማንኛውም ሰው ኮንታክት ያደርገኝ ይችላል በርግጠኛነት ደግሞ በሚኖርበት ስቴት አሉ የአማራ ልጆች አሉ በኮሚኒቲ ውስጥ የሚሰሩ ሊኖሩ ይችላሉ በአማራ አደረጃጀት ኦሬዲ የተደራጁ ሊሆኑ ይችላሉ እነሱ ኮንታክት አድርገው ይሄን ማድረግ ይቻላል የሌለበት አደረጃጀት የሌለበት ስቴት ማለት ነው አደረጃጀት ኦሬዲ ያለበት ስቴት የአማራ ድርጅቶችን አደረጃጀቶች በመቅረብ መስራት አለብን ምንም አይነት አሁን የሞት ሽረት ትግል ላይ ያለው የሞት ሽረት ምንም አይነት ልዩነት የሚባል ነገር መፍጠር የለም አንዳንድ ልዩነት ቢኖር እሱን ታግሰን ወደ አንድ የመምጣትና በእያንዳንዱ አደረጃጀት ይሄ እንደዚህ ነው እንደዛ ነው ሳንል የሞት ሽረት በዚህ ሰዓት የሚታረደው ወለጋ ላይ መተከል ላይ የሚታረደው አማራ ጉድ ይለናል ልዩነት ብንፈጥር ጉድ ይለናል እና አንድ ለመሆን መጣር በየአማራ አደረጃጀት ቀርቦ መመዝገብ መስራት በማንኛውም ነገር ኢንፎርም ማድረግ የአማራ አደረጃጀት በአካባቢያችን የሌለን ደግሞ እኔ በውስጥ ኮንታክት ማድረግ ይችላል ማንንም ሰው በእርግጠኛነት ሌላም ሰው ሊረዳ ይችላል ያን ማድረግ ነው ያለብን እና ኦርጋናይዝ ከሆን በጣም ቀላል ነው በነገራችን ላይ ቀደም የትግራይ ልጆች ስለሚያሰባስቡት ብር ምናምን ተወርቷል እነሱ ያን ብር ላይ ልኩት ይችላል በነገራችን ላይ ብሩ ትልቅ ስራ የሚሰራው እዚህ ዛሬ በዲፕሎማሲ በልጠው የተገኙት ዝናብ ላይ ስለተንከባለሉ እንዳይመስላችሁ አይደለም እኔ እንደዛ ነው ብያለሁ አላስብም አይደለም ለላቢስት በጣም ብዙ ከፍለዋል በሚሊዮን የሚቆጠር ሌላው ቀርቶ ለሲኤንኤን ስለ ትግራይ ከመዘገቡ በፊት ስንት ሺህ ብር በመቼ ቀን ለማን እንደሰጡ ኢንፎርሜሽን ደርሶናል ያ ያደረጉ ገንዘባችን ስራ ይሰራል ብዛታችን ዋጋ የለው ሪሊ ሰልፋችን ጥሩ ነው ነገር ግን ይህ ያየው ዲሲ ላይ ያየው ሰልፍ ወደ ተግባር መቀየር አለበት እንዴት ነው የሚቀየረው ብትለኝ ያው ላይ ወጣ ሰው $10 ቢያዋጣ ራሱ አንድ ላቢስት በብዙ 100 ሺህ ብር ይቀጥል ይችላል ዶላር እና ወደ ተግባር ዛሬ ሰልፍ ይወጣ ነው ነገ what's next በርግጥ የዲሲው ባያም አለ እዚህ ኮሎራዶም በየ3 ሳምንት ለመውጣት ፕላን ተደርጓል ይሄ በየስቴቱ ይቀጥላል ከሰልፍ መርስ ምንድነው የምናደርገው በአካባቢ ያሉ የአማራ አደረጃጀቶችን በመቅረብ መስራት አለብን ብያስባለሁ ሌላው ስለ ዴንቨር እንደገና ታይም ሳያልቅ ደግሞ ቶሎ ለመናገር የኔ ታይም ዚሌ okay Yoni has a page different ጅስታ ባንድ ናት የኔ ኦፊሻል ነው ስለዚህ okay Yoni show off Yoni yeah I'm not surprised you're the big shot you're the big shot Yoni ማኛ አንተ all days ባይፈቀድ ነው የሚገርመኝ okay brother አይ ለዛ ነው ፈጠን ብዬ ተናገርኩት anyway ዴንቨር ላይ ምን አለ ለሚለው ነገ ሰልፍ ይወጣሉ yes ያ ነገ ሰልፍ ይሄ ወደ ኋላ ያወስደዋል የሚገርም ነገር እኔ ኦኬ ነገ ሰልፍ የሚወጡበት ምክንያት እኔ ብቻ ላይ ሰልፍ የወጣሁበት ምክንያት አንድ አይነት ነው እሱን ምክንያቱ እነግራለሁ እነዚህ ሰዎች በኮሚኒቲ ስሰራ የማቃቸው በኢትዮጵያ ኮሚኒቲ አንድ ሆነ ስሰራ የምታቃቸው ሰዎች የነበሩ ዛሬ እኔ አማራ በማለቴ አማራ ማለት የሚጠሉኝ ማለት ያለው ፐርሰናሊ ችግር የለብንም ነገር ግን አስተሳሰቤን ሰማው የሚቃወሙኝ ብቻ አይደለም ሌሎቹንም እንደዚህ የአማራ ልጆችን አይዲያቸውን ይቃወሙታል anyway አንድ ላይ ሆነን ስብሰባ አድርገን ነበር እኔም እዛ ኮሚቴ ውስጥ አስገብተውኝ እና አንድ ነገር ላይ አትስማማንም ይወለጋ ይነዋት በዚህ ሰዓት የሱዳን ኢንቬዥን አለ የአሜሪካና የዩሮፒያን ዩኒየን ጣልቃ ገብነት አለ እሱ ሁሉ እንትን ይላል እኔ ለምሳሌ አብን ደግፋለሁ ኦኬ ነገር ግን ኤክስፕሌን ያደርኩላችሁ ነገር ምንድነው ይነዋት እኔ አብን ደግፋለሁ ነገር ግን አብንም ተመረጠ ብልጽግናም ተመረጠ ማንም ተመረጠ አገር ሲኖረን ነው ኦኬ ስለዚህ አገር ያስፈልጋል true ስለዚህ አልኩኝ የናንተንም እጋራለሁ ኢትዮጵያኒስቶችንም እጋራቸዋለሁ ማንንም ተመርጦ ለመምራት አገር ያስፈልጋል ስለዚህ ወደ መሃል ላይ እንምጣና የኢትዮጵያን ጉዳይም የአማራን ጉዳይም አብረን አስኪ ስንል የአማራን ጉዳይ ማንሳት አልፈልጉ ኦኬ እሱ ነው problem yeah exactly you know what for me exactly እና ይሄ ወደ አብይን መራን ወደሚለው ነገር አዘነበለ ዞሮ የወለጋ ምናም ስንል እሱን ደስ አላላችሁም
ኢቨንቱን የጠሩ ልጆች ዋናዎቹ ሰብሳቢዎቹ ከኛ ውስጥ ሌላ ሰው ወከሉና አይመቸንም እኛ አሉ ያ ማለት ቀኑ አይመቸንም ሳይሆን እናንተ አትመቹንም በሌላ አነጋገር ዘጉ ማለት ዘጉ ወደ ጎን ሄዱ በመሃል እኛ ስናስብ ማድረግ አለብን ብለን ወለጋ ላይ ጭፍጨፋ ነበር ይናዋት አልኩኝ ኦኬ እዛ ወንድማችን አለ በጣም ሰፖርት የሚያደርገን የነገው ስብሰባ አብይንና አብይ የሚያደርገውንና የኢትዮጵያ መንግስትና ኤርትራ የሚያደርገውን ለመደገፍ ነው ነገ የሚወጣው ያሉኝ ነው ዴንቨር is that right yeah yes Yoni እና Yoni yeah no ያለን yeah no Ashanafi tell them what you're going to do next what we're going to do so, look okay so ወደ ጎን ሄዱ የራሳቸው ያብያውያን በነገራችን ላይ ያብያ አምልኮ ማህበር የሚባሉ ተመስርቷል እኔ እነዚህ ሰዎች ከዛ ላይ ይቻላችሁ እና ያን በጎን ጀመሩ እኛም በጎን ያሰብን ይያለ ይሄ ወለጋ ላይ ጭፍጨፋ ሲደረግ እኔ ይነዋት በቃ ቁጭ ቢያድሪ ኦኬ I have to do something ያሰብኩና ለምን ብቻዬን ወጥቼ በቃ ተቃውሞ ይመጣሉ at least የህሊና satisfaction አገኛለሁ I can sleep better ብዬ ያን አድርጌ መጣው ከዛ በኋላ እኛ ደግሞ አደረግን እኔ ካደረኩ በኋላ በግሩፕ የኛ ልጆች አማሮች ኢትዮጵያውያኖች ምርጥ ኢትዮጵያውያኖች አማራ ያልሆኑ አብረው ወጡ በጣም ደስ የሚል እንትን አደረግን አሁን በዛን ሰዓት ተገንጥለው የወጡት ያብይ አምላኪዎች ነገ ይወጣሉ ዋው ያ ነገ ይወጣሉ የተለያየ ዙም ሚቲንግ ምናምን ነበራቸው አንዳንድ እንግዲህ አማሮች ሰብሮ ገብተው ሙሉ ኢንፎርሜሽኑን ሬከርድ አድርገውታል ምን እንዳለ እያንዳንዱ ዝርዝር አለ የሚያስፈልገው እያንዳንዱ ዝርዝር አማራ የሚባለው አይጠራም ያለው ሁሉ አለ አንዱ ደግሞ አብይ መሪያችን ነው we have to make sure አማራ የሚለው ብንጨምርም ሲከራከሩ ነው ለሁለት ሰዓት ሚቲንግ 1 hour የፈጀው ሰልፉ ላይ አማራ የሚለውን አንጨምር ተመልከት ይህ የተደረገው 180 አማራ ወለጋ ላይ በተጨፈጨፈ በማግስቱ የተደረገ ኮሎራዶ ላይ የተደረገ ያብይ ደጋፊዎች ስብሰባ ላይ አማራ የሚለው ቃል ለመግባት it took 1 hour to convince each other finally agree የተደረጉት ኢትዮጵያውያንና አማራ እንበል ሌሎችን በማያስከፋ ቁጥር እንዲበዛልን ተመርጦ ያዩ they don't care man ተመርጦ እየተፈናቀለ ያዩ በዚህ በኩል ብትዞር በዚህ በኩል ስትዞር ማን ነው የሚሞታው ያንን ያዩ ምክንያቱም እኔ አንዳንድ ቦታ ላይ ስብሰባ እኔ ኖሬበት እግዚአብሔር ምስክሬ ነው ማለት እንደዚህ የሚደነፋ አይፈጠርም ትሬደር ገባ መናገር ያለብህን ቁጭ አርገ በድፍረት ስትናገራቸው እኔ ባለውበት አክቹአሊ የሚሰበሰብም የለም ፈሪዎችም ስለሆኑ ማለት ነው ለጉራ አይደለም I can go anywhere እኔ እንትና ሊሰበስብ ባለ ጊዜ ጀዋር መሐመድ ዲሲ ጀማል 3 ሆነን ነው በሩን ገንጥለን ይገባል out of all those people ሶስታችንን ይበተን ነው የኔና ሁለት ጓደኞች ታሪኩ የሚባል ልጅ እና የኔ ጓደኛ ዘርፉ የሚባል 3 ልጆች ነን የበተን ነው ትችላለ ልብ ሲኖር አይመጡም አያደርጉትም አከራከረንም ይሄ ጉዳይ ስለዚህ እንደዛ አይነት ሰዎች ያው እሱን እንግዲህ ነገ ምናየው አዋረድ ነው መቀረጽ አለባት እነዚህ ሰው ያው በዚህ ዮኒ እሱን ምን መሰለ ነገ እኔ እንግዲህ ሬዲ ነኝ ያው ማይክሮፎን ይማለች አሁን አፕግሬድ የሆነ ነው የገዛሁት ያችኛዋን ወደ 4 አመት ተጠቀምኩባት ትንሽ ደክማለችና ይሄ አፕግሬድ የራሷ ቻርጅ ያላት የራሷ ፕለግ ሁሉ አርገ ሙዚቃ ያው ያማራ ግጥም እና የመሳሰሉት ለማጫወት ኦክሲለሪ ምናምን አላት ሬዲ ነኝ awesome አሁን የነገው ምንም አይነት ኮንፍሮንቴሽን የለም ይደነብራሉ እና ሬዲ ነን እኛ ኦሬዲ ሴሌቨር ልጆችን እኔ ነኝ የምነግራቸው አሉን ጀግና ልጆች አሉን ደምብረው ተፉትና ቃቸዋለን አለቅላቂዎች ናቸው
አይ ነው ስለ እውነት አይቆሙም። ያ ዮኒ እኛ ሬዲ ነን እንግዲህ እንዳልኩ በስቴት ሬዲ ስቴት ያው እነሱ ፐርሚት የሚገኝበት ኦፊስ whatever እነሱ ፐርሚት አግኝተዋል። እኛ ግን ዊዛውት ፐርሚት የተወሰነ ዲስታንስ ጠብቀን ሊጋሊ እነሱን የመቃወም ፉል ራይት አለ our first amendment እና በዛ እንትን እንላለን። ሌላ ብዙ ነገር አለ ዮኒ አሁን ወደ ቤተክርስቲያን ወደ ቸርች ሰዎች አሁን መግባት አልፈልግም። እዛም እሱ ሌላ ጊዜ እናወራለን። እዛም ችግር አለ ፕሩቭ የተደረገ ችግር አለ። እዛም ዶክመንቶች አሉን። እዛም ሬዚስት ለማድረግ ሞክረን እኔ የአብይ ድጋፍ ሰልፍ ቤተክርስቲያን ውስጥ መኪኖች ውስጥ ተለጥፏል። ከ200 ያላነሰ መኪና ውስጥ የአብይ ድጋፍ ሰልፍ መኪና ፍላየር ከመለጠፋቸው ከሳምንት በፊት መቅደስ ላይ ከቅዳሴ በኋላ የአብይ ድጋፍ ሰልፍ ደብዳቤ ተነቧል። እዛው ቤተክርስቲያን ላይ ግን የአማራ ጂኖሳይድ ደብዳቤ አንብቡልን ስንላቸው የአማራ ማህበሩን አይቻልም ነው ያሉት። ኦኬ ያ ደብዳቤ እንደተነበበ ኦኬ ያ ደብዳቤ እንደተነበበ ነው ፌስቡክ ላይ ፖስት አደረኩት። የቤተክርስቲያን ሰዎች ደውሎ አንሳልን እባክህ ነው ያሉት። አሁን እየሰሙኝ ነው በእርግጠኛነት። ለኔ ትነግረኛለህ የቸርች እንደሆነ ምን እያንዳንዱ እነግራለሁ። አሁን ይቅርታ ካልጠየቁ እነግራለሁ ላንተ። እስካሁን በቲቪ ተወጥረው ይቅርታ መጠየቅ አልፈለጉም። እኔ ያለው ለነሱ ካደጋት ከሳምንት ዮኒ ኮንታክት አደረጉን። ኦኬ በዚህ ይቅርታ እንጠይቁን እንፈልጋለን። ቤተክርስቲያን እየተቃጠለ ኦርቶዶክስ ቤተክርስቲያን ሆናችሁ የአብይን ድጋፍ ሰልፍ መቅደስ ላይ ማንበባችሁ ግፍ ነው። ይቅርታ ጠይቁን። ይቅርታ መጠየቅ አልፈለጉም። ኦኬ ኔክስት ዊክ ፍላየር መኪና ላይ እንዳይለጠፋላችሁ ለጠፉ። ሄደን ግን ተጥሉን አውጥተናል። መክሰስ ከፈለጉ አሁን ይክሰሱ። ያው ፊት ለፊት አለ። ግን ተጥሉን አውጥተን ቀዳደን ጥለናል። ይሄን ደግሞ እንቀጥላለን። ምንም የፈለገ እንደዚህ አይነቶቹን በደንብ እንትናቸውን በመላላክ ሪፖርት ማድረግ ፖስት ማድረግ ለማያውቋቸው ማሳወቅ ያ ነው እነሱ ማዋረድ በእንደዛ ነው እነሱ እንትን ማለት ለማያውቁት እንዲያውቋቸው ማድረግ። አንድ ነገር ምን መሰለሽ ማወቅ ያለብሽ አሁን እነዚህ ቤተክርስቲያኖች ሲሰሩ ገንዘብ አዋጡ ሲባል አብረን አዋጥተን ጫካ መንጥረን እዚህ ቤተክርስቲያን ውስጥ ጫካ ስመነጥር ንብ ነድፎኝ ሰፈር አድርጌያለሁ one day all day። ስለዚህ ይሄ እነዚህ ቤተክርስቲያኖች የኛ ናቸው ብለን የምናስብ ከሆነ እንደኛ አይነት ፋይት የሚያደርጋስ ዝም የሚል ቤተክርስቲያኑ ያጠፋዋል። ቤተክርስቲያኑ ግን ከፖለቲካ እንድትወጣ ከተቻለ በሂዩማኒቴሪያን ብቻ ኢንቮልቭ እንድታረግ ያ ደግሞ ሰው ሲታረድ ሰው ሲያልቅ ቤተክርስቲያን ሲቃጠል ነው መነሳት ያለባት እንጂ ስለ አብይ መንግስት ስለ አሜሪካ ጣልቃ ገብነት አይመለከታትም። ቤተክርስቲያን ያን አታነብም፣ አይመለከታትም። በርግጥ ጥሩ ስራም ሰርተዋል። አሁን እዚህ ምን ቤተክርስቲያን ውስጥ በወልዲያ ህፃናቶች ሲጨፈጨፉ ካንድ እንትን ተደርጓል። እንደዛ ነው ማድረግ ያለባቸው እና አጥፍተው ነው እንዳትል ማነው ተሳስተው ነው እንዳትል ተሳስተን ነው አሉ። ግን ዊክ አፍተር ዛት ፍላየር ሲለጥፉ ነበር የአብይ የኢትዮጵያና ኤርትራ ባንዲራ አንድ ላይ ያለበት። ሪሊ አሁን የኢትዮጵያና ኤርትራን አንድ መሆን የምናከብርበት ጊዜ ነው። ሪሊ ደስ ይላል። እኔ ኤርትራ እና ኢትዮጵያ ቀርቶ እኔ ፓን አፍሪካኒስት ነኝ። the entire Africa አንድ መሆን አለበት ያስባሉ። ነገር ግን is this the time ስለ በኤርትራ ትግረኛ ወጥተህ የምትጨፍርበት የኢትዮጵያና ኤርትራን አንድነት የምታከብርበት ጊዜው ነው ወይስ በወለጋና መተከል የአማራ ጭፍጨፋ እንዲቆም የምትጠይቅበት ጊዜው ነው? በጣም ያሳዝናል። እና ነገ ነው ሰዎች ይወጣሉ we are ready በትንሽ ዲስታንስ እኛም የራሳችንን መፈክር የራሳችንን የተለያዩ እንትኖች አዘጋጅተናል እናሰማለን። የምንቃወመው ሁለት ነገር ነው። የምንቃወመው ጨፍጫፊው የኢትዮጵያ መንግስት whatever ነው ያልጨፈጨፍኩ ቢልም እስካልተከላከለ ድረስ ጨፍጫፊ ነው finished። ጨፍጫፊ የኢትዮጵያ መንግስት እንቃወማለን። ሁለተኛ እዚህ አፍንጫችን ስር ያሉት የጨፍጫፊ ደጋፊዎችንም እንቃወማለን። ስለዚህ የነገው ሁለት ስራ ነው የምንሰራው። ጥቂት ልንሆን እንችላለን it doesn't matter። ያው ትንሽ አንዳንድ ታፍ ሲቹዌሽን ሊፈጠር ስለሚችል እኛ እሱን አቮይድ ለማድረግ እንሞክራለን። ተነጋግረናል። ስለ እንዳልኩ ፊዚካሊ ኮንፍሮንት ማድረግ ማንም ይፈልግ የለም። ሊጋሊ ተነግሮናል መብታችን ስለሆነ እነዚህ ሰዎች ኤክስፖዝ እናደርጋለን። it doesn't matter ለምን ተመልሼ እኔ ብቻ ለምን አልወጣም? አንድም ሰው ቢሆን ወጥቶ እነዚህ ሰዎች መቃወም አለበት። እዚህ ከተማ ላይ
የአራጅ ደጋፊዎች ብቻቸውን ፈንጭተው ሊገቡ አይችሉም። በጣም ጥሩ። እስቲ ሚጡዬ ወይ ዝናሽ ድል አልሰጠውሽም? I'm sorry. Oh no, it's okay. Like to be honest, everything that Ashanafi said in badam barigino mama na yasafaral, to be honest, you know. It's really sad that Ethiopians care more about protecting the image of the government than protecting the people. That's the most embarrassing thing that I can say about what's going on right now and what's been going on for the last like 3 years, you know. We have clear evidence. We have videos, we have pictures posted by their killers, you know, showing off that they're killing people. And it's amazing and mind-boggling to see that our own people are trying to silence and censor us under the name of Ethiopia or under the name of a political party. It's really, really sad. But I believe that if we continue to, you know, push our advocacy and continue to create awareness and be strong as a people, like we will get these people help. And slowly but slowly, you know, people are going to come around. But we can't just ignore people like that. We just can't do that. We've ignored it for so long that it's become normalized within our community, even within our own community, even with the Amara community. It's very normalized. It's not really like this genocide started today or last week in Walaga. It's, if you really want to go back and talk about history, we can get deep. But we can talk about the last couple years, you know, of what's been happening. And the worst part is our own people are silencing us. So like as a people, the main thing is that we need to unite, obviously, and we need to not be scared, you know, to expose people who are silencing our own people. That's not okay. That's not okay at all. And don't be afraid, you know, like you have to expose people right then and there. You have to make people uncomfortable and make them understand that they need to be on the side of humanity before anything else. Because if there's no people, it really doesn't matter who's the president, who's the prime minister. We need people in order to run a country. So if the people that are the most unified group in Ethiopia are all gone, in my opinion, there is no Ethiopia without Amaras. Because Amaras are the glue to Ethiopia. Amaras are the unified group that have kept Ethiopia going. So how are people ignoring that these people are being killed consistently almost on a weekly basis? Children are being killed, you know, babies that don't even know that they're Ethiopian, that they don't even know who their mom is. They don't even know that they're Amara. Like those things should bother every single Ethiopian on the planet. And if that doesn't bother you, there's no reason for you to speak up as an Ethiopian. Because we are Ethiopian. አንዳንዴ እኮ ዝምታ መልስ ነው። የማይሆን ነገር ላይ ኒውትራል መሆን ጥሩ ይመስለኛል። ባኝ እኮ እሱ ነው። በአሁን ሰዓት የፈለገ አብይን ቢደገፍም መንግስት ቢደገፉም በዚህ ሰዓት እንኳን ይነዋል አው rather be silent። በዚህ ሰዓት እንኳን ጸጥ ብሎ ማሳለፍ ይቻላል። የተገደለ የታረደ የተጨፈጨፈ በዘሩ ተመርጦ በየቀኑ የሚከተፍ ሰው እያለ ይሄ ነገር እንኳን እስኪስተካከል ዝም ማለት እኮ ጥሩ ነው ብዬ ነው ማስበው። ምንም ብሎ ነው በአሁን ሰዓት ያዙ ይልቀቁኝ የሚባለው? በምን ጉዳይ? ኢትዮጵያ ምን ላይ ነው ያለችው? ምን ውስጥ ነው ያለችው? የሰው ልጅ ወጥቶ የሚገባባት ነው በአሁን ሰዓት? የአዲስ አበባ ልጅ ከአዲስ አበባ ውጪ መንቀሳቀስ የሚችልባት ነው? ወደ ኦሮሚያ ክልል መሄድ የሚችልበት ነው የአዲስ አበባ ልጅ? ወደ ትግራይ መሄድበት ነው? የአዲስ አበባ ልጅ ነው ማውራ። forget about the rest. እጅግ የሚያሳዝን ነገር ላይ ያሉ ምን አይነት ድጋ ግብጽን አብረን ስንጫል ነበር እንደ ለግብጽ ጉዳይ ስለ ሱዳን ጉዳይ አብረን ወተን ስንላል ነበር እንደ ምን አይነት ህሊናቸውን የሸጡ ሰዎች ናቸው? አማራ ለግብጽ አግዞ ያውቃል? የሚያግዙት የሱ የኦሮሞ ብልጽግና የሚያግዘው ህዋት የት ቦታ ነው? አማራ ስለ ግብጽ ተደራድሮ
አገሩን ለመሸጥ ግቡን ላለማስገደብ የሚጥረው ነገር የት ቦታ ነው ያለው? ማንን ለማታለል ነው የሚፈልጉት እነዚህ ሰዎች? ይሄ ነው የሚያሳዝነኝ እኔ። ያ ዮኒ ዋው እንትን ይኸውልህ አንድ ነገር ንገር። እዚህ የሆነ HR 128 ምናምን የሚባል ነገር ታውቃለህ አይደል? ይኸውልህ HR 128 ራሱ እኔ ቆይ እንደውም ሌላ ጊዜ እንዲህ ባጄኑ ዲስፕሌይ ያደርጋሉ። አስተባባሪ ነበርኩ እነሱ ጋርም ተሰብስቤያለሁ። ኦኬ HR 128 ዛሬ ወያኔ ለላቢስ የምትከፍልበት ወደ 43 ቢሊዮን ዶላር መንግስት በቁጥጥር ስር እንዲያደርግ ጫፍ ላይ ተደርሶ ነበር። አብይ ሲመጣ የአብይ ግሩፖች ጋር ሆነው ኢዜማ በዛን ሰዓት ግንቦት ሰባት የሚባሉት እነሱ ማለት ነው አሁን ብርሃኑ ነጋ በውጭ ሀገር ያለውን አምባሳደር ብርሃኑ ነጋ ማለት ኢትዮጵያን ወክሎ በእያንዳንዱ ሀገር አምባሳደር ማለት ነው። ብታምን ባታምን የውጭ ኮንትሮል እያደረገ ያለው ያ በሱ ከሱ ከላይ ወደታች በሚወርድ በሱ እንትን በግንቦት ሰባት ወኪሎቹ በእያንዳንዱ ከተማ ግብረ ኃይሉን በትነው ወይም የግንቦት ሰባት ማለት የአብይ ግብረ ኃይሎችን በእያንዳንዱ ከተማ ያለው የግብረ ኃይሎችን የአብይ ደጋፊ እንዲሆኑ ያደረጉ አገር ቤት የተለያየ ጥቅማት በማሰጠት አፍ በማዘጋት እንዳልኩ የኤችአር 128 ራሱ ፕሮሰስ አብይ ሲመጣ ለውጥ መጥቷል በማለት ያን በማስቀልበስ ያ ባይቀለበስ ኖሮ 43 ቢሊዮን የኢትዮጵያ የቲፒኤልኤፍ ገንዘብ በቁጥር ስሎ ነበር። ዛሬ ለላቢስ የከፈሉት ገንዘብ አይኖራችሁ ነበር። ዛሬ እኛ መልሰን አንጠቃበትም ነበር። ነገር ግን እነዚህ ግንቦት ሰባት ሰዎች በጣም የሚያሳዝኑ ናቸው። በቃ ሊና የሌላቸውና ጥቅም በፊትም ያው ከጥቅም ጋር ብዙ ዲቴል አልገባም። የጥቅም ሰዎች ናቸው አለ አንቺ ነሽ ኢትዮጵያ የሚለውን ሲዲ ሲያትል ለኳስ ሄጄ የሸጥልኝ ልጅ ሱሪው እዚህ እንትኑ ድረስ ደርሶ የወለቀ ዱርዬ ዝም ብለው ናቸው። ለራሱ ኪሱ የሚከተው ብር ምናምን እንዲህ አይነት ናቸው። አንቺ ነሽ ኢትዮጵያ የግንቦት ሰባት ፈንድሬዝ ያደርጉ የነበሩ ምናምን ዝም ብለው ስብስብ ናቸው። እኛ ግን በጊዜው እውነት መስሎ አምነናቸው ነው። ኤኒዌይ በውጭ የተሰራ ያለው ስራ ኤችአር 128 ከማስቀልበስ እስከ ድረስ መጣ መሰለህ። ግብረ ኃይሎችን በየቦታው ጠንካራ ግብረ ኃይሎች የድሮ ግብረ ኃይሎች ማለት ታውቃለህ የነ ሳሞራን ሰልፍ የሚበትኑ የነበሩ ናቸው። ምን ጥይት አፍጫቸው ስር እየተደቀነባቸው ሴቶቹ ራሱ እዚህ ደንበር ስም አልነግርም እጇን ተጠምዝዛ ስንት ቀን የታሸች በሕክምና ሄዳነች አለች። ዘላ የቲፒኤልኤፍ ላይ የገባች ግብረ ኃይል አባል እንደዛ የነበሩበት በየቦታው። በእርግጥ እነዚህ ልጆች አምልም አሉ ስቲል ግን አብዛኛውን አብያውያን በማድረግ የተለያየ ቤኔፊት በማሰጠት ጥቅማት ኢትዮጵያ እንደዛ አድርገዋል። አሁን ችግሩ መሰለ በውጭ ያለው ዲያስፖራ በፊት ወያኔ ስንታገል አንድ ላይ ሆነ የታገል ልጆች አሁን ተከፍለናል። የሚገርም ነገር ግን ማለት ነው ከሁለት ስትከፈል አማራ ጠል እና አፍቅሮ አብይ ፍቅር ያለውና አማራ ጠል ግብረ ኃይል ቲፒካል ግንቦት ሰባቶቹ ማለት ነው ወደዛ ሆኑ። አንዳንድ አማራን የሚወዱ ነገር ግን በግብረ ኃይል ስር የነበሩ ጥሩ ኢትዮጵያዊ ማለት ነው። አማራን የሚወዱ ማለት አማራ ናቸው ማለት ነው። አማራ ያልሆኑ ማለት አማራ ያልሆኑ ማለት ነገር ግን አማራን መደገፍ ማዳን ወሳኝነት አለ ብሎ የሚያምኑ ፌር የሆኑ ንጹህ ኢትዮጵያኖች ከነዛ ኮንዶሚኒየም ከተቀበሉት አጭበርባሪ ግብረ ኃይሎች ተለይተው በየስቴቱ ግብረ ኃይል ወልት እየተከፈለ ነው። ኦኬ አሁን ያ ትግሉን አዳክሙት ነበር። ኦኬ አሁን ደግሞ ጥሩ ሁኔታ እየተፈጠረ እንዴት ብትለይ በዲሲ እንዳየው ያ ሁላ ህዝብ ግልብጥ ብሎ ሲወጣ ኦኬ አማራኔ ማለት ወንጀል እንዳልሆነ ሰው እየገባው መጣ። ስለዚህ የአማራ ማህበር አሁን ኮሎራዶ ያለው ልንገር የአማራ ማህበር ልጆች እኔን ጨምሮ ጥሩ ኢትዮጵያዊ ነን ከሚሉ ግብረ ኃይሎች ጋር አንድነት ፈጥረናል። ገባ አሁን ግብረ ኃይሉ ትሪያለ መጣ። እነዚህ ፌር የሆኑ ምርጥ ኢትዮጵያውያኖች የአማራ ስቃይ ይመለከተናል የሚሉ ከአማራ ማህበር ልጆች ጋር አብረው መስራት ጀምረዋል። በአንድ አጀንዳ በኢትዮጵያዊነትና አማራን በማዳን በአማራነት አይደለም። አማራን ማዳን አማራነት ግዴታ አማራነትን አይጠይቅም። አማራን ማዳን
ኢትዮጵያን ማስቀጠል በሚለው የአማራ ልጆችና የኢትዮጵያ ግብረ ልጆች አንድ ላይ መስራት ጀምረዋል። ይህ በየስቴቱ መቀጠል አለበት እና ፕሊዝ እኔ የምለው ስለመናገር ዮኒ አንድ ሰው ስንት ዓመት ይኖራል? እድሜው ስንት ነው? አናውቅም። እነዚህ ትናንት ታርደው ካንድ ቤተሰብ ለግብርና ወጥቶ ሲመለስ መላ ቤተሰቡ ሚስቱና 3 ልጆችን ታርዶ ያገኛቸው አማራ ወለጋ ውስጥ ወጥቶ ሲመለስ ቤተሰቡ ጋር ምሳሌ ይበላል ወይ ምራት ይበላል ነበር አሰው። ዛሬ ኮንዶሚኒየም የተቀበሉት ነገ ድፍት ሊሉ ይችላሉ። ህዝብን ክደው በጅምላ ተገለው በጅምላ እንደ ፋሲካ በግ ቆዳቸው ተገፎ በጠራራት በፀሐይ እንደ ደመራ እንትን ግራቸው ነዶ ተቃጥሎ እንደ ቆሻሻ በስጋባተር ታፍሰው የተቀበሩት አማራ ኢትዮጵያውያን ዛሬ አማራ ይባሉ እንጂ ኢትዮጵያዊ ናቸው። አሁንም ኢትዮጵያዊ ናቸው። የነሱ ግፍ ኮንዶሚኒየም ተቀብለው እነዚህን የካዱ እግዚአብሔር ያይላቸው የራሳቸው ዋጋ ይሰጣቸው። ግን ወደ ህሊናቸው ይመለሱ። አሜሪካ ነው ዮኒ አንድ ሰው ዛሬ አሜሪካ ቢመጣ ምንም ዕውቀት ሳይኖረው ጀስ የሆነ ምንም የማይጠይቅ ስራ እኮ ሰርቶ እኮ ይበላል አሜሪካ ነገር። እንደው እውነት ለመናገር አንድ ሰው አሜሪካ መጥቶ ህሊናውን ለገንዘብ እንዴት ይሸጣል? ኦሬዲ ኮዝኛ ተሰደን ይመጣ ነው እኮ ሰርተን እንበላል። እንደው ኢትዮጵያ አስቸግሩ ትለዋለህ። ዶሮ የኔ ያልገባ በግ የኔ ያልገባ ወይም ደግሞ ዶሮና በግን እሱ ቅንጦት ሆናል። ሽሮ የኔ ያልገባ ስለዚህ ሰው በገንዘብ ተደለለ ወይ ሰርቆት ያዘ ትላለህ። አሜሪካ 20 እና 30 ዓመት የመጡት እኮ ናቸው ህሊናቸውን ሸጠው በመንግስት በጣም ያሳዝናል። እውነት ለመናገር ያሳዝናል። 1000 ዓመት አኖርም በምድር በሰማይም የሚያስጠይቀንን ነገር እባካችሁ አንድ ስራ ለእውነት እንቁም ነው ማለት ይሄ መልክ ማስተላለፍ ፈልጋለሁ በዚህ አጋጣሚ። በጣም ጥሩ አሹዬ ሚጡዬ የኔ ቆሎ ቆርጣሚ እኔ ምራቴ እዚህ ጋር ቁልጭ እያለ እያየኝ ነው። አሁን በተለይ ስለ በኋላ ዝናሽ ጠይቅሻለሁ ዝዬ ስለ ትዊተር ጉዳይ ትዊተር ካምፔኑ ምን ደረጃ እንደደረሰ በደንብ ጠይቅሻለሁ። በኋላ ደግሞ አሹዬ የምመለስበት ጉዳይ ምንድነው ቶሎ እንዴት ህዝብን ማደራጀት ይቻላል ለነበርክበት የአማራውን ህዝብ እንዴት ቶሎ አደራጅቶ ዴንቨር ላይ ሲያትል ላይ ዲሲ ላይ ኤቭሪዌር ቶሎ አደራጅቶ የኛን ሚዲያን ፓወርን የሚዲያ ፓወርን የመፍጠር የአማራን አዌርነስ የመፍጠር በአንድነት አምኖ የሚመጣበትን መንገድ እሱን ትንሽ ቆይቼ ጠይቃለሁ። ሚጡ የምትዩ ካለሽ ካየሽው ለውጥ ጀምሮ መጀመሪያ ስትሰደቢበት የነበረው የአማራ ጄኖሳይድ ለብቻሽ ወጥተሽ የተወሰናችሁ ግሩፖች ወጣችሁ አንቺ እየመራሽ የተሰደባችሁበት ጉዳይ ነበረ። ትላንትና ወጣችሁ ደግሞ በሺዎች የሚቆጠሩ የአማራ ልጆች መጥተው ከጎንሽ እንደቆሙ አሳይተዋል። ወደ ምን ለማድረግ አስባችኋል? ከስብሰባው ከእንትኑ በኋላ ከአማራ አዌርነስ በኋላ ምን ተደርጓል? ዲሲ ላይ ያለውን ነገር እስቲ ንገሪኝ። ኦኬ ያው እንግዲህ ሁላችሁም እንዳያችሁት የዛኔ የተፈጠረው ያውኛ ማንንም ልንደግፍ አልነበረም የወጣ ነው በሰዓቱ። ግን ቢያንስ ያንን ነገር ሜንሽን ያደርጉታል ብለን ነበር የጠበቅነው የነበረውና የመጀመሪያው 2 ሰልፍ ነበር የነበረው ላይ 2 ቦታ ነበር የተሄደውና የጧቱ ላይ ላይቭ ላይ ነበር እኔም ቴሪም የሩም ላይቭ ላይ ነበርና ብቻ የሆነ ሰዓት ላይ ነው የሩ ከመምጣቱ በፊት እኔና ቴሪ ነበር ላይቭ ላይ ሆነን ያያየን ወደ ፖለቲካ ተቀየረና አብይ ያሉ መጮህ ጀመሩ ኤርትራውያኖችና እነዚህ የሱ አለቅላቂዎች ማለት ነው። I was like what is going on አልኩኝ። ከዛ በፊት ደግሞ የሆነ ሰውን አንተ ምንም ሁላችን የምናውቀው ሰው አለ እዚህ ላይ ስሙ ሜንሽን ማድረግ ስለማልፈልግ ነው ኦሬዲ ብሎክ አድርጎኛል። I don't really care እንዴት ነገ ሆኖ ሰልፉ እንደዛሬ ጠየቁት በውስጥ ያወራል ሰማኝ እንዲ ያለ ነገርና you sure ይሄ አብይ መደገፍ አይደለም አልኩት። ማለት ስለ አማራም ጄኖሳይድ ይነሳሉ ስለው ሚጡ so don't worry about it just ብቻ እናንተ ተገኙ አለ እንዴ ዋው ከዛ ነው አልኩና ልክ እሱ ማታ እንደዛ ሲለን ክሊክ አድርጎብናል ኦሬዲ ከዛ ማታ ተነጋገርን በቃ ያለውን ነገር አይተን እንደዛ እንትን ማይሉ ኮኔ ያው በድምጽ ነው እኛ እንደውም ልንናገር የነበረውና ከዛ የመጀመሪያው ስናይ አልጣመንም ወደ ሁለተኛው ጋር ወክ ያረጉ ሲሄዱ
መሄድ ከመጀመራቸው በፊት እኔና እሷ ተነስተን ሄድን እኔና አየሩ ዶላር ስቶር ሄደ ምናምን ላይ ያ በችኮላ ነው የጻፍነው ያንን ማለት ነው ጽሁፉን አይታችሁት ከሆነና በጣም የዛን ሰዓት በጣም ኢሞሽናል ነበርኩ የሚናገሩት ንግግር ስለሌላ ኢትዮጵያ የሚያወሩ ነው መሰለኝ እኔ ስለኛ ኢትዮጵያ አልመሰለኝም ምክንያቱም ጭራሽ የአማራን ጄኖሳይድ ከምንም የቆጠረው ሰው የለም ስለ ጦርነቱ ምንም የቆጠረው ሰው የለም ገብቷል እዛ ጋር ቢሆን የሚሞቱት የኛው ህዝቦች ናቸው ትግራይ ውስጥ ቢሆን እነሱ ኔጌቲቭ አመለካከት ቢኖራቸው እኛ ግን እንደ ሰው ስናስብ ማንኛውንም አይነት ሞት አንደግፍም እኛ አሁንም ተነጥለን ለራሳችን ልንጮህ ወጣንበት ምክንያት ሁሉም ለራሱ እየጮኸ ነው እኛ ያሰበን የለም እኛ ጋር ግን ሲመጣ ማለት ነው እኔ በጣም ብዙ ሰው እየታዘብኩ ነው እናንተ ለምን ከነሱ አትለዩም ለምን ስለሌለው አትጮሁም እንዴ ለምን እነሱ የኔ ሞት ላይ እነሱ የኔ ለቅሶ ስላልደረሱን ያልደርስም ለምን ትላላችሁ አሉኝ እንዴ እንዴት ነው የምታስቡት እናንተ አንዳንዴም እኮ ያለ ምክንያት አይደለም ፈጣሪን አሟሟቴን አሳምርልኝ የምንለው ያሟሟትም አይነት አለው ክብር አለው በእንደዚህ አይነት ሁኔታ ግን የሰው ልጅ እየታረደና በዶዘር አንድ ላይ እንደ አፈር ተዝቆ ሲቀበርና በጥይት መሞት is totally different ማንኛውም ሞት ነው ህይወትን ማጣት ነው ግን ቢያንስ ክብር አለው ማለት ጦርነት ነው ለራስን ታሳምናለህ ይሄ ግን በርህ እየተንኳኳ አማራ ስለሆንክ ቤት በር ላይ አማራ ተብሎ ተጽፎ እየተቆጠርክ እየወጣ እየተመረጥክ እየወጣ ለህፃናት እንኳን የማይራሩ ስለዚህ ለኛ ለራሳችን ጮህን ያልበቃል ማለት ነው ለሌላው ለመጮህ ጊዜም የለንም ምክንያቱም አንደኛኛ እንደ ዘረኛ ነው የምንቆጠረው እንደ ኢትዮጵያዊ ማንታይም ስለዚህ በዛ ሰዓት ሲያወሩ የነበረው ነገር ኢትዮጵያ አትፈርስም ዘረኝነት ይቆማል ምናምን ሲሉ የሆነ ሰዓት እኔ ሰውነት ሼክ ማድረግ ጀመረ እኔ የሩ አልቻልኩም አልኳት በቃ የትኛውን ኢትዮጵያ ነውና ይገላምጡናል እንትን ይዘን ስለነበር መፈክር ይዘን ያው በእንጨት አልነበረም በእጅ ነው ያዝነው ከዛ ምንድነው ይሄ ልክ ቆሻሻ እንደነካው እንጨት ማለት ነው መጀመሪያ ተጸየፉን አልኩ ምንድነው ያዙት እስቲ ምናምን ይላል ሂጂ ከዚህ ወዳረ ስለማራ አይደለም ልናወራ የመጣነው ስለኝ ሆነ ሴትዮ መጀመሪያ ብልጭ አለብኝ ከዛ መጣ አንዱ ያብይ እንትን ያጠገበው ልቡ የፈነዳ በጣም መጣ ምንድነው ያሻው አነበበና ሂጂ ከዛ ገፈተረኝ በቃ ጸቦ የተነሳ በዛ ነው he touched me and he pushed me I told him you ain't got no right to touch me ምንም አላደረኩም ስለየትኛው ኢትዮጵያ ነው የምታወሩት እንደ ትላንትና 56 እና 54 ሰው ታርዶ ነበር ተገሎ ነበር እንደ በነጋታው ደግሞ ሰልፉ ነበርና ጭፈራው ዳንኪራው የነበረው ነገር እንዴት እንደሚያሳፍሩ ማለት ነው የሆነ ሰዓት ላይ በቃ አልቻልኩኝ ወዲህ ከዚህ በቃ ውሻ ጭቃ አደረጉ ማለት ነው የሩ እንደውም አለቀሰች እኔም አለቀስኩ የሆነ ሰዓት በጣም ነው የምታሳፍሩት ሌቦች ናቸውና እኛም ምንድነው ያሉት ወያኔ ከፍላቸው ስፔልፍ የከፈላቸው ናቸው really አልኳት እኛ እንደዚህ ደምን ባምናለቅሰው ተከፍሎ መተን አይደለም እናንተ እንዲህ ስለምታረጉ ሰው ሁሉ እንደናንተ የሚያረግ ይመስላችኋል ከዛ በጣም ስላናደረች መነጽሬን አውልቄ ማስኬን አውልቄ ነው ያየዋት ኤኒታይም መተሽ ታይኛለሽ ከፈል ከዛ መጽሐፍ ይዛ መጣች አንደኛው ያብይ ከዛ እኔ ስትሰድበኝ ቴሪ ሰምታ ቴሪ ወደዛ ጋር አደረገቻት ማለት ነው እና የሚያረጉትና ተዋቸው አቴንሽን ፈልገውና አፈሩ ገባ ላይ ካሜራ ምንም ስለነበረ እንደዛ ስንጫጫው እንዲሰሙ አልፈለጉ ከዛ አንደኛው ፖሊሱን ጠራችብኝ አጋጣሚ ፖሊሱ መጥቶ እኔን ወደ ላይክ ሊያስቆመኝ ነገር ሲል ወዲያው እንትኔና ዙሪያ ሳየው የተጻፈው ነገር ይሄን ሊያስቆመኝ የሚችለው ነገር አይደለም ገባ ማቹል not gonna support this kind of thing ከዛ ወገቡን ይዞ ነበር ሳይኝ ነበር አዛየና ማለት ነው እንደዚህ ያለኝ yep I'm not gonna say do your thing ነገር ነውና መቆጣጣር አቃተን አለቀስን ሁለታችን ምክንያቱም አፈርን በእንደዚህ አይነት ኢትዮጵያኖች ባንዲራ ይዘው ወጥተው ስለ ኢትዮጵያ የሚያወሩ እንዴት ሞትን ልደግፍ ምትወጣው እንዴት ህዝብ ይለቅ ብለህ ሰልፍ ትወጣለህ ብዙ ሰው መሰለውኛ አብይ ልንደግፍ ይወጣ ነው never እንዴ ትግራይ ውስጥ እኮ የሚያልቁት ወገኖቻችን ናቸው ምንም አሁን መጠላላቱ መናናቁ ኖሮ ይሄ ነገር ቢፈጠር ያሳዝናሉ የትግራይ እናቶች የትግራይ ህፃናት በዛ አይነት ሁኔታ ሲያልቁ እኛ እንደዚህ አይነትም ደግሞ ልብ የለንም ሰው ይሙት ስለጣሉን ይሙቱ አንልም እንዴ ወገኖቻችን ናቸው ግን ለኛ አልቆሙም ብለን ደግሞ እኛ ስለነሱ ጥላቻ አልሰበክንም ወተን ትላንትና ስነ ስርዓት ያለው ሰልፍ ነበር ዳውን አላልንም ይሄ መጥፎ ነገር አልተናገርንም መናገር ያለብን ግን ተናግረናል ሰፖርት ስለሚያረጋቸው ነው ይሄ ሁሉ ሰው ያለቀ ያለው መንግስት እንዳለባት ሀገር ይሄ ነገር ዜና ላይ እንኳን አልወጣም ምክንያቱም ማን ነው አማራን ከሰው የሚቆጥረው የአማራ ሚዲያ አለን
ግን ይዘጉባቸዋል ቢለቁት ይሄንን ዜና ገባ ስለዚህ ኢትዮጵያ ውስጥ ያለው ነገር ትክክል አለ አማራ ላይ እየደረሰ ያለው ነገር ግን አንተ ስትናገር ዘረኛ ትባላለህ ዘረኝነት ማለት የራስን ብሔር ወደ ሌላው ይሙት ስትል ነው ሌላውኛን እንደሚለን ይሄ ነው ዘረኝነት የራስ ባንዲራው ዘውቶ አማራ ደግሞ በኢትዮጵያዊነቱ አይደራደርም ይሄ ሁሌም የምለው ነገር ነው መቼም በኢትዮጵያዊነቴና ኦፍ ኮርስ አማራ ነኝ ጥርት ያልኩ አማራ ነኝ አልደራደርም እንደ ዘረኝነት ደግሞ ከቆጠራችሁ that's your right ስለዚህ ማንንም ያማራ ተወላጅ ሆናችሁ enough is enough ብላችሁ በዚህ ሰዓት መቆም መቻል አለባችሁ የሚያስፈራ ነገር የለም ህይወት አንዴ ናት ሞትም አንዴ ነው እውነት ተናግሮ ለእውነት ቆሞ ለህዝብ ቆሞ መሞት ደግሞ ትልቅ ክብር ነው እያስመሰሉና ይሄ ለህዝብ ቆሞ ለወንድም ለህት ለናት ለአባቱ ድምጽ ሆኖና አልቅሶ መሞት ትልቅ ክብር ነው በምድር ባታገኙት በሰማይ ቤት እግዚአብሔርም እንትን ይላችኋልና የሚያሳፍር ነገር አለም አማርነት ኩራት ነው ጀግንነት ነው አማርነት ማለት በጣም ነው ምኮራኒ በአማርነቴ ስለዚህ ምንም የሚያሳፍር ነገር የለም አማራኒን ብሎ ለማውራት ብዙ ሰዎች ተፈራላችሁ ዘረኝነት ነው ለምን ኢትዮጵያ ስለ ኢትዮጵያ ታወሩ እንዴ ያለ ሌላው ዘር ኢትዮጵያ ሙሉ ናት እንዴ በጎደለ ካርታ ትጫወታላችሁ እንዴ የምትፈልጉትን ካርታ ጌም ብትጫወቱ በጎደለ ካርታ መጫወት አትችሉ እንደዛ ማለት ነው ህዝቧም አንድ ህዝብ ሲጎድል ኢትዮጵያ የለችም ስለዚህ ለባዶ ኢትዮጵያ ቢያልጮህም መጀመሪያ ህዝብ ሰላም ሲሆን ነው ስለ ሀገር የምጮኸው ባዶ ሀገርን ምን ያደርግልኛል ተራራና ሸንተረር የሚባለው ነገር ይተረት ነው ህዝብ ነው መጀመሪያ የሚቀድመው ህዝብ ሲኖር ነው ሁሉ ነገር የሚኖረው ህዝቤ ግን እንደ በግና እንደ እንትን እየታረደ ስለ ኢትዮጵያ ቀድሜ ልጮህ አልችልም ህዝብ ሲኖር ነው ሀገር የሚባለው እንጂ ባዶ ሀገር ሆኖ ባዶ ቤታውን አይኖርም አይደለም ምንም ዕቃ ሳይኖረው የትተኛላችሁ it's the same thing ሀገርም እንደዛ ነው አንዲት ነገር ስትጎል ቁስልና ታማለች ሙሉ ሀገር ተብሎ አይጠራም ስለዚህ እባካችሁ even አማራ መሆን አይጠበቅባችሁም እንዲህ አይነት ነገር ለማውገዝ ሰው መሆን ብቻ በቂ ነው ሰው መሆን በቂ ነው ትክክለኛ ኢትዮጵያውያኖች ብትኖሩ ኖሮ ትላንትና ተወጡ ነበር ሰልፍ ላይ ግን ሰውን ህዝብን ለሚገድል ግን ለዚህ ቆሻሻ መንግስት ግን ወጣችሁ አብያችን ምናምን ስትሉ ነበር ግን ፍርዳለው ለሁሉም ቀናለው በልጆቻችሁ ይደርሳል ያኔ ግን ፔኑን ታቁታላችሁ ያኔ ግን እናንተ ወጣችሁ ብትጮሁ የሚያዝንላችሁ ሰው አይኖርም እንደረከሰ ውሻ ነው የምትቆጠሩት ካሁኑ ነው ሰው መሆናችሁ ማሳየት ያለባችሁ እውነት ስለ ኢትዮጵያ የምትቆረቆሩ ከሆነ እናንተ ሌቦቹን አይደለም ይሄ የተከፈላችሁ እዚ አፓርትመንትና ኮንዶሚኒየም የተገዛላችሁ የዲሲ ግብረ ኃይሎችን አይመለከትም አማራ ሌቦች አላችሁ ዘውስ ደግሞ አያፍሩም እኔም አማራ ነኝ እኔም ጎንደሬ ነኝ ይላሉ ጭራሽ አማራን የማይወክሉ ማለት ነው በጣም ያሳፍራል ይሄ ስለዚህ በእንደዛ ሰዎች መቼም እንዳትታለሉ በማንነታችሁ አትደራደሩ ዘረኝነት አይደለም አማርነት ጀግንነት ነው ቢገባቸው ማለት ነው ስለዚህ ለእንትናችሁ ቆሙ ምንም የሚያሳፍር ነገር የለም አዎ አማራ ነኝ በሉ ኩራት ነው አማርነት እና ሌላ መጠይቅሽ ምንድነው ምን ታስበዋል ከእንግዲህ በኋላ አሁን በሺዎች የሚቆጠሩ ሰዎች ወጥተው የአማራን ጄኖሳይድ ተቃውመዋል የሚፈልጉትን ኢንፎርሜሽን በመንፈልገው መልኩ ዲሲ ላይ ተላልፏል ከዚህ በኋላ ያለውስ መንገድ እንዴት ነው የሚሄደው ምን ታስበዋል ምንድነው የታቀደው አሁን ቀድም እንደነገርኩ የሁሉ ነው አብዛኛው በቃ ኦልሞስት ከመጡት 70% ምናምን የሆነው ሁሉንም ኢንፎርሜሽናቸውን ስንቀበል ነበር ያስፈረምናቸው ስምና ኢሜል ስልክ ቁጥር እየተቀበልን ነበር ከዚህ በኋላ ለሚደረገው ነገር ዳይሬክትሊ ኮንታክት ያደረግናቸው እነሱም በማንኛውም ሰዓት ሬዲ እንደሆኑ ተናግረዋል ከዚህ በኋላ ማንኛውም አይነት ነገር ቢኖር ቀድመው እንደሚገኙ ምክንያቱም በአንድ ቀን ሰልፍ ጥሪ እንደዚህ አይነት ነገር ያሳዩን በእውነት ነገ ምንም ነገር ብንላቸው የሚገኙ ሰዎች ናቸው በጣም አኩርተውናል ትላንት ይወጡ ሰዎች አሁንም እግዚአብሔር ያክብራቸው እና ይቀጥላል አናቆምም በጣም ካልመጣ ድረስ አናቆምም እሺ ወደ አንቺ ልመጣ ነው እናቱ እሺ by the way አሹዬ እኛ ለምደናል ውሃ መጠጣት የሆነ መቆርጠም ምናምን ለምደናል ዝም ብቻ ስለምንቀመጥ ኦኬ is my brother ውሃም ካለ ጁስም ካለ anything የሚቆረጥ ካለ whatever it is ይዘመተ እንትን ማለት ትችላለህ
እንትን ራስን ትሪት ማድረግ አለበት። ትልቅ እንደሚሆን ሲያትል አውቃለሁ። የሲያትል ዝግጅት በጣም ትልቅ እንደሚሆን አውቃለሁ። እዛ ላይ ልክ እንደ ዲሲው ያለባበስ ኮደን አለው። የሚናገረው ከስድብ የጸዳ ነው። የኛ ለየት ያደርገው ዲሲም ያ በተማረ በጨዋ መልኩ እጅግ በሚደንቅ መልኩ ወጥቶ በትክክል ከማንም በተለየ እኛ አይተናቸዋል። አማራ ፎጣ ለባሽ ምን ነፍጠኛ ገለመለ እያሉ ሲሽከረከሩ አይተናል። ማን በሳል ህዝብ እንዳለውና ማን ምን እንደሆነ ፊት ለፊት አይተናል። ያለውን ችግር ብቻ ተናግሮ ውጤት ይዞ የመጣ ድንቅ ህዝብ ዲሲ ላይ ይቻለው። የሲያትሉን በምን መልኩ ነው ቅዳሜ ዕለት አብዛኛው ሰው እንደሚመጣ አይቻለሁ። ፌስቡክ ላይም ለጥፈነዋል። ፌስቡክ ላይም ያለው ህዝብ በጣም የሚገርም ነው። ቁጭት አለበት። በጣም ማድረግ ያለብን ይሄን ነገር ላንቺ ነው የምነግርሽ፣ ከስሜት በወጣ ትክክለኛ መሴጅ ማድረግ አለብን። ፖይንት አክሮስ የሚደረገው ኢሞሽናል በሆንበት ሳይሆን ትክክለኛ መሴጁን ማስተላለፍ ባለብን ነገሮች ላይ ነው ፎከስ አድርገን መስራት ያለብን። then we win that way። ይሄ ነው መደረግ ያለበት። በስሜት የሚሄድ ሁሉ ጊዜ ሉዝ አድርጎ ነው የሚመጣውና ያን ነገር ላይ በጣም ፎከስ አድርጋችሁ እንድትሰሩልኝ ፈልጋለሁ። የታሰበውስ ምንድነው? እናቱ ይሄን ነገር ብትነግሪኝ። Yeah, so our protest, I know there's a couple hundred people here right now. Our protest is this Saturday. It's in downtown Seattle at Westlake Center. Me and a couple other people have organized this protest, and we're encouraging everybody to come. Obviously come with manners, come with class. We are not going to be like saying down anything. Like you said earlier, I don't like that. It's not even like a term. I don't know what you would call it, but make your posters, make your flyers. If anybody's interested in speaking, we really want English speakers more than anything to get our message across. There's going to be more than enough people who are going to speak Amariña. So if there's any youth or even older people, if you want to write a poem, if you'd like to make a speech on how you feel, if whatever message that you want to get across, like please feel free to DM me. Our main focus here is challenging international and Western media to report accurately on all the atrocities that have happened on the Amara people in the last couple years, because as you guys have seen, there's really been very minimal reporting that's happened as far as the Amara genocide, even though there's clear-cut evidence. But one thing I'll tell you guys, our work on Twitter is working. The protests have made a very, very big impact, even overnight. I'm not sure if you guys saw, I posted it on my Instagram story. Getty Images posted an article, a very well transparent article on the DC protest, calling the victims by their ethnicity, calling the killers by who they are. And so I want you guys to know that like everything that we're doing online, don't think that it does not make a difference. I've actually, in the last week, I've had multiple news agencies reach out to me regarding the Amara genocide, wanting more information. So please understand that every tweet, every post, every protest makes a difference. It shows that when we raise our voices high, we will get our people the type of attention and help that they need. And so Saturday, I encourage everybody to come out. If you're in Seattle, please come out. If you're not in Seattle, we're going to be streaming live. You know, as Yoni promised, he has already given us access to his Facebook page. He's added me as an editor, so I will be going live from his page. I'll have somebody go live from his page. We also have different media outlets that are coming out, Ethiopian media outlets that'll be there as well. So just support us by watching our live, support us by tweeting. And also, as far as the Twitter template that I've sent out to most of you guys, that Twitter template, it doesn't really have tags. Some of them have tags, but the most important thing, you guys, is to tag. Like if you're not tagging,
I mean, they will see the Amara genocide hashtag, but you want to make sure that you're tagging, you know, Human Rights Watch, you're tagging the U.S. government, U.S. Congress, you're tagging us as Secretary Blinken, who's made very disrespectful remarks as far as the Amara genocide. You're tagging international media, your local media as well. And do the same thing on Instagram as well. I'll give you guys a really good example here. So today, my friends and I were like going through the people that are watching our Instagram stories. And I want to really honestly say this is because of the DC protest, because people came out in large numbers. Human Rights Watch, they watched the story. So that's a really, really big deal because we need these people to report on this. When these agencies report on this, that's when the government gets pressure. And I don't know if you guys know what Human Rights Watch is. If not, follow them, tag them, and not just Twitter, you guys, also tag on your Instagram. Tag everybody on your Instagram. They see those things. Don't think that they don't see it. They see it and they fear it. And just like earlier, somebody said in the comments, you know, yesterday or the day before yesterday, there was supposed to be a protest in LA, specifically, obviously supporting the Ethiopian government and whatever, people fighting TPLF propaganda. If you notice today, all of a sudden, after seeing the DC protest, they changed it around, and now it's saying a candlelight vigil for the Amara genocide victims. Why do you think that happened? Because they are seeing our unity. And without the support of Amaras, they have absolutely nothing. Thank you. Absolutely nothing. Thank you. So continue to do what you're doing on social media. And like Asha Nafi said earlier, create groups within your community. You don't have to be like 1,000 people, 1,000,000 people. It could be 3 of you guys, 5 of you guys, 10, 20. It could be 1 of you guys, you know? Like Yoni Manya said earlier, I also want to like give Asha Nafi his credit. That's why I wanted to bring him on here today, because he's honestly the person that was fearless. He protested by himself in the snow, in the cold, cold snow, to be a voice for his people. And next thing you know, people started following suit. It became like a domino effect. So and same with you, Mithu. You know, I'm super proud of you and Yerus. I know that like in that protest that happened in DC, you guys were being a voice for the voiceless. You guys got attacked for all the wrong reasons because unfortunately we have people who care about more of their benefits or care more about protecting a government image than their own people. And obviously those type of people are people that are benefiting in different ways. But the fact that you guys challenge them, and we've gotten to this point, that shows that everything that we're doing is literally worth our time. And we're not even doing that much either. Like, I don't even personally, I don't consider this work. It's not a hard job, you know? It's really not. It takes a couple seconds of my time to post. We're already on our phones. Most of us are on our phones all day long, right? So instead of just being on our phones looking at, you know, unnecessary things, we could take at least, you know, 10 minutes of our time to post content that's going to create awareness that can possibly help our people. So I want to encourage every single one of you guys to do that. And as far as the protest, you guys, we cannot stop protesting. This has to be a very consistent thing. If you see the other groups, you guys, they're protesting every day, every week. They don't stop, you know, and that's how they get their message across. That's how they get their people help. That's why you go on CNN or you see headline news, that information is out there because they're being consistent. So it's very, very important that each and every single one of us is consistent until the Amara genocide stops. And I mean completely stops. We have to be consistent. We have to continue to protest. We have to continue to go to different locations. You know, like last time you guys went to the state capitol. Next time, go to the U.S. Embassy. Next time, go to a different news station. You know, until we don't have to talk about it, until this is no longer a hashtag, until our people are no longer dying, we have to be consistent. Consistent on social media, consistent in real life. We also have to obviously help our people financially, which we've been doing. Thanks so much to Yoni for allowing us to use his platform and raise funds.
to help rehabilitate our people. We just have to stay consistent, because at the end of the day, this is going to stop. And we are the only reason why it's going to stop. Obviously, people in Ethiopia don't have that much power, you know, but our voices here, you know, having US and diaspora pressure, it makes a difference. So just don't forget that, you guys. Don't forget that. And tweet away. Tag people on Instagram, on Facebook, on Twitter. Just tag people. Be consistent with your posts. You know, make this a priority, because it's very, very critical in the survival of our people. And if you care about Ethiopia, we have to care about Amaras, because we are Ethiopian. And we're the ones who believe in Ethiopia. And for me personally, I believe that the reason why they're trying to eradicate Amaras is because we're the only, to be honest, large and like we're the largest group that is protecting Ethiopia from staying together. If you look at the other groups, they're anti-Ethiopians, and they're very, very anti-Amara. Mhm. So that's all I have to say. በጣም አሪፍ በእውነት የተናገርሽው ነገር ቢያንስ ማለት ነው። ሌላ ቻሌንጅ ላርጋችሁ ወንድምና እህቶች፣ I will challenge you at least a day። ምንም ማድረግ የማትችሉ ሰዎች ኢንስታግራም የገባችሁ፣ ፌስቡክ፣ ቲክቶክ whatever አንድ ነገር አማራ ሆነ ስለ አማራ የማታደርጉ ወይም የሆነ ነገር የማትጽፉ ከሆነ የናንተ ወንድምና እህት እዛ እየሞተ ነው። Think about that for a minute. Just one a day. Instagram ላይ ብዙ ሰዎች ሲመጡ ያለው Twitter same thing. አንዲት ነገር የማንጽፍ ከሆነ ምንም ነገር ለውጥ እንደማናመጣ ነግራችኋለሁ። በአሁን ሰዓት ግን የተነሳው አማራ እጅግ የሚደንቅ ነው። አማራ የተነሳበት ሪዝን ስለተገደለ ነው። ስልጣን ፍለጋ ምን አብይን አሜን ብሎ የተቀበለው የአማራ ህዝብ ነው። አሜን ብሎ የተቀበለው ሙሴ ያለው የአማራ በቃ ስለ ኢትዮጵያዊነት ስለሰበከ በመጀመሪያ የተቀበለው ከማንም በፊት የአማራ ህዝብ ነው። የአዲስ አበባ ልጅ ነው። ለየትም ቦታ ሌላ ድጋፍ አልተደረገለትም። እውነት ነው የምናገረው። ያንን ያለውን ነገር ግን ተግባር ላይ ሲመጣ አማራን የታረደበት የአዲስ አበባ ልጅ ነው የሚንገላታበት። ይሄንን ነገር ነው ቆም ብለን ስለዚህ አሁንም ቆም ብላችሁ ስታስቡ ትዊተር ላይ ወይም ኢንስታግራም ላይ ስትገቡ ስታፕ አማራ ጄኖሳይድ ብላችሁ የሆነ ነገር መጻፍ አለባችሁ። ሌላው ስቶሪ ላይ is still only 24 hours. You got to be careful on that, my brothers and sisters. The story like ከመጣችሁ with 24 hours going to go away. ስለዚህ እኔ ምንድነው ማረገው ስቶሪ ላይ ሰዎች ሲጽፉ ቀነጭበውና ፖስት አደርጋለሁ the whole thing. Remember that. ስቶሪ ላይ ዛሬ ባይመቸኝ ባልገባ ኢንስታግራም ወይም whatever means says ከሌለው ነገ አላገኘውም ያንን ኢንፎርሜሽን። So my brothers and sisters, make sure አንዳንዴ ምን ታረጋላችሁ ፔጃችሁ ላይ ያንን ነገር ስታፕ አማራ ጄኖሳይድ በሚለው ኢንፎርሜሽን ላይ ፊት ለፊት ማድረግ አለባችሁ። So be careful. ስቶሪ የምታደርጉ ወንድምና እህቶቼ make sure መጀመሪያ ፔጃችሁ ላይ አለ ከዛ በኋላ ስቶሪ ብታረጉ ጥሩ ነው ብዬ አስባለሁ። Yeah, and Yoni, let me interject here for a quick second. Sorry. So even on our on Instagram as well, you guys, make sure on Instagram you are tagging, like, because the same people that are on Twitter, they also all have pages. So you want to tag Human Rights Watch, you want to tag the United Nations, you want to tag US Congress, you want to tag Genocide Watch Official, and they see these things. I will tell you, just because of yesterday's protests, the pages that were viewing the stories that I posted or friends posted, they were those pages. And I guarantee you here, we're going to see shortly, they're going to start reporting on these things. So it's not just Twitter, even on Instagram. If you just Human Rights Watch, United Nations, Genocide Watch Official, POTUS, as in the, you know, obviously President Biden, tag the Prime Minister Abiy Ahmed. Don't think you guys, he doesn't see these things. There's a whole PR team that watches this stuff all day, and it makes a difference. So please also use your Instagram in the same exact way that you're using your Twitter. Tag everybody everywhere. As soon as we become consistent with that, we will see like a change. It's not going to happen overnight, by the way. Don't think that, like, you know, everything's going to change tomorrow. It's not. It's going to be a really, really long time. But at least we can say, you know what, we tried.
We can't just sit back and be quiet because, you know, Amaras are being ethnically killed and targeted just because we live in America or wherever we live, if we don't live in Ethiopia. Because we have to look at it like, you know what? If I was in Walaga, if I was in Matakkal, if I was in Ethiopia, if I was in Gojam, if I was in Gondar, that could be me. You know? Somebody can come knock on my door or even my own family. I have family that lives there, you know? And I worry about that every single day. So we need to think in the sense that if that was me, what would I want people to do? And what we're doing is so small. We're not really doing a lot, to be honest. We're really not. We are not doing as much as, like, if we have the power to do things, we would do whatever we can, but we don't, you know? But with the small things and the small opportunities that we have with technology and the time that we live in, we have to do that for our people, you know? Everybody else speaks up for our people, so don't be afraid. You know, Amara maletiko, like Ethiopia maletno. Na, you guys have to be proud of that. Amara kele demo. Ethiopia mi ba nagar yellam. And Ethiopia, I guess I should say that. And Ethiopia, there's a lot of people that are like, oh, andinet manamin iralu. There is no andinet without Amara. Because we're the only people that care about that. There's a lot of people that come at you. They post things like unity for Ethiopia, you know, one Ethiopia manaminiralu. And that's why in Soch Domo, they don't care about us. Like, unity only comes with people. Unity only comes with people. I'm sick and tired of people trying to, like, you don't need to tell an Amara person what unity is. You don't need to tell us that. We know. የትኛው የኦሮሞ አክቲቪስት ወጥቶ ነው ስለ ኢትዮጵያዊነት የሚሰብክሽ? just name one. None. የትኛው የትግራይ ወጥቶ ይነዋታ ደብቶን ያወጣ ሚሉ አምጡልንና እናውራ እስቲ? Not one. ግን አማራ እስካሁን ራሱ የሞተ ሰልፍ ላይ ሲወጣ በኢትዮጵያ ባንዲራ ተሸፋፍ ነው የሚወጣ። ሌላዎች ደግሞ የራሳቸው ባንዲራ የራሳቸው whatever, they have all these ideas in their head, you know? They don't even care about calling themselves Ethiopian. Oh, Ethiopian አይደለንም ዛሬ ስለተነካን አማራ ብላገሩ ይሞታል. But we can't continue to die because we're Amara. That's not right, you know? ብዙ ጊዜ አማራዎቹ አማራ ወንድምናቶቻችን የምትከላከሉት ነገር ነበር ማለት እነሱ የራሳቸውን ነገር እየሰሩ አንተን አንቺን ነው ዘረኛ የሚሉት. They're smart. They brainwash you. No, but you have to ignore that, Yoni. And that's why it's going to sit sama ወይ እናንተ ስትሰሙ እነዚህ አይነት ሰዎች their whole point is to distract you and make you feel like, oh, you know what, Amara's dying is not important. That's their whole entire point. So when you see people on the internet making these comments or sending you messages, like, ignore that. Like, do not respond to people. Specifically focus on the cause, because their whole point is to make you forget that your people are dying under the name of Ethiopia. Let me educate my people real quick. የምታውቁትም የገባችሁም ሰዎች አላችሁ ሌሎቻችሁን ደግሞ ቆም ብላችሁ ተጠይቃችሁ ብዙ ጊዜ ያንን ጥያቄ የሚጠይቋችሁ የኦሮሞ ልጆች አይደሉም የትግራይ ልጆች አይደሉም የሌላው አይደለም ያንን ጥያቄ የሚጠይቅ የገዛ አማራ ወንድም ነው there is no other ones በተአምር ሂዱና ጠይቁ ያንን ጥያቄ የሚጠይቅ የገዛ አማራ ወንድም ነው you have to educate them ምክንያቱም አንተ ነፍጠኛ ብሎ የሚሰድብ ነው ሌላው ጋር ከሄድክ አንተ ፎጥ አለባሽ የሚል ነው ሌላው ጋር ከሄድክ so there's no problem there አሁን ችግሩ ያለው ማንጋ ነው አማራን የማስተማር ችግር ነው ያለብን ከተሰበሰቡት ውስጥ በእርግጠኛው ይናገራለሁ በኢትዮጵያዊነት ብለው ፉንፉን ከሚሉት ውስጥ 99% አማራ ነው ምናልባት አንዱ ለጉራጌ ልታገኝበት ይችላል other than that there's nobody 99% እነሱ ናቸው እነሱን ሰዎች ነው ኤጁኬት ማድረግ ያለብን ኤጁኬት እስካላረግን እነዚህ ሰዎች ዘይገነባካ ስለዚህ እየነገርኩ ነው በህዋት በኦነግ ብትሄድ አንተ ነፍጠኛ አንተ አማራ አንተ ፎጣ ለባሽ አንተ የሚኒሊክ ሰፋሪ ምናምን የሚል ነው ያለው so you already know they mention you that name ግን ራስ ደግሞ እንደዚህ እየተባልክ እየተሰደብክ እንደገና ኤክስኪውዝ የምትሰጥ ከሆነ ራስን ሁለቴ እየገደልክ ነው ማለት ነው ራስሽን ሁለቴ እየገደልሽ ነው ማለት ነው
ሳይወድሽም እነሱ እኮ እነሱ የሚባል የለም የሚያረጉትን ያቃሉ እነሱ ክሊን አፕ አማራ ነው የሚያረጉትን በደንብ አርገው ያቃሉ ማካድራ ላይ ብትሄድ መተከል ላይ ብትሄድ ወለጋ ላይ ብትመጣ ሻሸመኔ ብትሄድ አርሲ ላይ ብትሄድ ባሌ ላይ ብትሄድ የሚያረጉትን እያንዳንዱ ነገር ያቃሉ እስኮ ክሊን አፕ አማራ አንተ እዚህ ለማይረባ ነገር ስታጨበጭብ ራስን ነገም ይወስዱ እነሱ ናቸው ሰው ኢንስቴድ ኦፍ ዳት አማራ ሆነ ኢትዮጵያዊ ሆነ ነው ማለት ሌላ ነገር የለኝም አማራ ሆነ ወይ ማለት አማራ ይሽዋለው እየተገደለብን ነው let's talk about this ብለ እነዛን ሰዎች የማስተማር ኃላፊነት አለባችሁ የተሸወዳችሁ ወንድምናቶቼ ማለት ነው let's talk no የትም ቦታ ላይ በአሁን ሰዓት የሚገደለው ማን ነው ብለ ቁጭ አርገ ጠይቀው ደን መልስ የላችሁ የዛኔ ታስተምረዋለ ከነ ማስረጃው ማስተማር አለብን እኛ ሌሎቹን አይደለም ለማስተማር የምንሄደው ያማራውን ወንድምና እህት ብሬን ዋሽ የተደረገውን ኦሮሚያ ላይ ለአንድ ደቂቃ ሰንደቅ ዓላማ ማትስቅልበትን አንገትን ቀንጥሶ የሚጥልበት ኢትዮጵያ የፈረሰችው ኦሮሚያ ላይ እንደሆነ ያወቀ ኢትዮጵያ ትግራይ ላይ ሄደ የኢትዮጵያን ሰንደቅ ዓላማ ይዘ አንገትን ይበጥስልሃል ያንን ካስተማር ነው ካነቃ ነው ወይረምን ስለዚህ እዚህ ነገር ላይ ጠንክሬ ልስራና አማራ ኢትዮጵያዊ ቢሆን አንደኛ ራስን መከላከል ነው ሁለተኛ ለሀገር የምትጠቅመው ነገር ይኖራል የራስን ነገር ካላስቀደምክ I promise you በልተው ይጨርሷ ይሄንን ነው ማስተማር የሚያስፈልገው ለነዛ ሰዎች አማራን ካፉ ለማውጣት የሚጠየፋል አማራው ለምሳሌ አዲስ አበባ ብትሄዱ 65% አማራ ነው ያለው የአዲስ አበባ ልጅ ነው መርጦ የሚገደለው የሚጠፋው የሚዘረፈው እሱ ነው አሁን አዌርነስ እየተፈጠረ ነው እየመጣ ነው የሚቀርማቸው አዲስ አበባ መታወቂያ ላይ ዘር የሚባል የለበት ቤታቸው ያንኳኩ ዘራችሁ ምንድነው ከመንግስት ነው የተጠራ ነው እያሉ እየመዘገቧቸው think about this መታወቂያቸው አይልም ከመንግስት ነው የተጠራ ነው ብለው ይመጣሉ ዘር ይጠይቃሉ አዲስ አበባ ላይ on target አማራን ክሊን አፕ ለማድረግ that's why የአማራ ልጆችን ነው ማስተማር ያለብን አዌርነስ መፍጠር ያለበት ኦሮሞ አይለኝም መጥቶ የኦሮሞ ልጅ መጥቶ አንተ አማራ ለምን አልክ አይለኝም የትግራይ ልጅ መጥቶ አይለኝም በፈለጋችሁ ታሲዙኝ አይሉኝም የሚልሽ የራሳችን የአማራ ወንድምናቶቻችን ናቸው nobody ስለዚህ እዛ ፎከስ አድርገን ታጉን እንዳትረሱ instead of tagging ዮኒ ማኛ instead of tagging ሚቱዬ instead of tagging ዝናሽ ወይ አሹዬ what you tag is human rights genocide እነዚህ ነገሮች neighborhood watch የሚባሉት በያሉ ሜሮችን ጉግል ማድረግ የሲያትል ሜር ገቨርነር ጉግል አርጎ ስማቸው አለ ሃሽታግ አርጎ እነሱ መጻፍ ነው ወዲያው ነው የሚመጣ ያንን ካደረግንና ኤክስፕሌን ለአማራው እኮ ነው የምናረጋው አማራ ነኝ በያውን እኮ ኤክስፕሌን ያርግና ያለ ነው ለአማራው ነው ለትግራይ አይደለም ለኦሮሞ አይደለም ለደቡብ ለማንም አይደለም ባሁን ሰዓት ኤክስፕሌን ያርግን ያለ ነው ለአማራው ወንድምናቶቻችን ናቸው እኛ አማራ ነን አዲስ ነገር ነው የሆነበት ሰው ይሄን ነገር ነው ማስተማር ያለብን የትግራይ ልጆች በፍጹም ለምን አማራውን ክብለው አይጠይቁኝም ቤት ሜን ማኒ የኦሮሞ ልጅ አይጠይቀ የገዛ አማራ ወንድም ነው ኢንተርጌት የሚያደርግ ወይ መተናት ስለዚህ እነሱን ማስተማር አለብን እየተገደደ Yeah, and Yoni, you know what? I don't blame people, you know what I mean? Because ይሄ ነገር በግድ በቃ like we're forced to say it. It's not because we want to. Amaras have never ever we were not raised is to say like oh Amara and Manaman. We have been raised to be proud Ethiopians. Like that's why I always say Amara Malet Ethiopia Malet no because I have never in my life I have been forced to say this because my people are being ethnically targeted and it's shameful for me not to stick up for them. And anybody who is Amara or anybody who's Ethiopian, you don't even have to be Amara, but anybody who's Amara and you're seeing what's happening right now, it's out there, you have evidence and you are ashamed or you're scared to say it, like you should be ashamed of yourself. We have a responsibility as Ethiopians to stick up for our people. If we don't, they're going to get exterminated. You don't see the other people questioning themselves. I really really like respect the way the other groups
like even አገራቸውን ቢጠሉ ራሱ ህዝባቸውን አይጠሉም እና የኛ ህዝብ ራሱ የራሳችን ህዝብ ነው ጥላታችን እና በጣም ያሳፍራል በጣም you know that I'm telling you እዚህ ጋር ፒን የተደረገው ነቡት ያረጋችሁ እጅግ አርጋ ያመሰግናለሁ እዚህ ጋር ያላችሁ ስክሪንሻት አድርጉ ወንድምና እህቶቼ this is what you tag ኢንስታግራም ላይ ስትጽፉ ትዊተር ላይ ስትጽፉ once you do this እመኑኝ ለውጥ ይመጣል እኛውን አማራን ነው ማስረዳት ያለብን አማራ ስለመሆኑ ለራሱ ማስተማር ያለብን እያልኩ ያለው አማራ ነው ያን ነው ማድረግ ያለብን ሌላውን አይደለም እየነገርኩሽ ነው Yeah, no, I completely agree with you, Yoni. And I want people to understand that hey, Ethiopia, we net andinet ba amara dem mohon aichilem I want it. Already lesarasa arba amet hona. And we can't, like, we cannot continue to allow this to happen. Undauld የተደረገው 2.5 million people የአማራ ሴት እኮ ተወግታ እንዳትወልድ የተደረገች ናት አማራ ክልል ላይ እኮ ኤክስፓየርድ የሚያደርግ መድኃኒቶች አምጥተው የሚቀብሩበት ነው Yeah, I mean, you saw my post. I wrote like I want people to understand, like, you know, there's some people, I get it, they don't have any information. And even me, like, I didn't grow up knowing all of this information. I did my research recently in the last like 2 years, right? Because again, even our parents, like people who are Amara, our parents don't teach us on the negative things that Ethiopia ways to Leilazar Ainagrunem. Baka Ethiopia we know there are brothers, there are sisters, that's it. You know, so but if you actually go out of your way to do your own research and learn, they have been trying to systematically eradicate Amaras for years. But no matter what, this is God. I'm telling you, no matter what, we are still strong. We are still a very, like, I personally believe we're actually the largest ethnic group in Ethiopia, even though they call us the second, to, you know, systematically undermine us and make us feel like, you know, we're overpowered by another group. But in reality, we're not. No matter how many of us they kill, they still can't kill enough. So you guys got to, like, think about that and be proud of that. Be very, very, very proud. And do your research for the ones that are afraid, you know, like I am proud. I'm extremely proud to be Amara. You know, that means I'm Ethiopian. That's what people need to understand. Those two go like hand in hand. There is no like, there is no difference between the two, you know, but unfortunately right now in this time and age that we're living in, they're trying to systematically get rid of us again. So we cannot be ashamed of that. We have to. It's an obligation to our people. It's an obligation to my mom, her friends, her sisters, you know, like every single one of you guys in here. And you don't have to be Amara, obviously, but as an Amara, if that doesn't bother you, if that doesn't shake your core, then there's something, you have an identity crisis issue. Sorry to say. Absolutely no. You don't have to say sorry about that one. It's reality. ስለዚህ አሹዬ እስቲ የምትለው ካለ እሱ አንተን ደግሞ ያንን ነገር እንስማ የሲያትሉ gonna be out there የሲያትሉ በሚገርም ሁኔታ I promise you my word like ለሚጡ ቃል እንደገባሁት የሲያትሉ የሚገርም ነገር እንደሚሆን በደንብ አድርጌ ነግርሻለሁ እንደነገርኩሽ መቼለታ ያልኩኝ ለአብይ ድጋፍ እንወጣለን ያሉት ካንድ ላይት ብለው ነው የመጡት Things change now because they know I'm not going to back up anymore. We are not. የጠነከሩ እህቶችና ወንድሞችን ይዤ ነው የመጣሁት ስለዚህ በዚህ ነገር ከእንግዲህ በኋላ ኤክስኪውዝ አያስፈልገውም so that being said አሁን በዴንቨር የሚደረገው ነገር ቁማር አለ ያንን ቁማር በምን መንገድ ነው የዴንቨር ልጆች የኮሎራዶ ልጆች የምትሰብሩት በምን አይነት መንገድ ነው እሱን ነገር ያብራራልኝ ኦኬ ዮኒ እንግዲህ አክቹሊ ቅድም ሜንሽን ሳላደርገው ያለፉት ነገር አለ ይሄ ኢዜማዎች ያቢ ድጋፍ ብለው ጀምሮ እንትን ምንድነው የሻማ ምሽታል የሻማ ማብራት ምሽት ኦኬ ብለው እንትን አሉት አይደል ወደዛ ቀየሩት አይደል ኦኬ እንግዲህ ይሄ የሚያሳየው የአማራ አንድነት ወይም ደግሞ ኢትዮጵያ
በአጠቃላይ ለአማራ አሁን የዲሲው ሰልፍ ስታየው ያሁላ አማራ ላይ ሆኖ ይችላል ደግሞ ያልሆነም አሉ ንግግር ሲያደርጉ ሰምቻለሁ እኔ አማራ አይደለሁም ነገር ግን የሚሉ ሰዎች አይቻሉ አሁን አማራ ኢትዮጵያ ሲኖሩ አሁን ግን ዲሲ ላይ እንዳየው ኢትዮጵያ አማራ ማለት ጀመረች ይሄ ነው መሆን ያለበት እስከዛሬም ሊሆን የሚገባው ይሄ ነበር ኢትዮጵያ አማራ ማለት ስትጀምር ኢትዮጵያ የሚሉ አማራ የማይሉት ግን በዛን ሰዓት ያፍራሉ አይ ይደነግጣሉ ስለዚህ ወደ ህሊናቸው መለስ ይጀምራሉ ያ ነው እንግዲህ ያ ተቀልብሶ ወደ የሻማ ማብራት ምሽት የተደረገው አሁን በኮሎራዶ የሚደረገው በነገራችን ላይ እዚህ የፖለቲካ አሚን የአይዲያ ልዩነት ይኖረን እንጂ ያኛ ግሩፕ የኛ ግሩፕ የሚባሉትም ብዙዎቻችን ጓደኛሞች ነበር በነገራችን ላይ በጣም ይገርማል በጣም ብዙ ነገር ወያኔን አብረን የታገልን በማህበራዊ ኑሮም በጣም የምንቀራረብ ነው ግን ያው ስለ የህዝብ ጉዳይ ነው የሀገር ጉዳይ ነው ያለያያል ምንም እንትን የለው ያ ምንም አልደረበትም ማለት ይችላል እኔ ግልጽ ኤግዛክትሊ ቅርም ይለኝ ሰውም የለም ኤግዛክትሊ እና ግን ዮኒ ምን አለ መሰል የዚህ የነዛ የዜማዎቹ አይነት ነገር እዚህም ትንሽ አንዳንድ ነገር ታያለ ለምሳሌ ከነይ ያባይ ግድብ አለ የግብጽ ምናምን የአሜሪካ ኢንቮልቭመንት ጣልቃ ገብነት ምናምን አማራና ገባ እሱን እኮ ነው ማለት እና ስለ አባይ ጉዳይ ስለ ምን ጉዳይ ሌላው ለምን አይጨነቅም አማራ ብቻ ነው ወይ የሚጨነቀው አማራ ብቻ ነው ወይ የሚጮኸው ለምን ኦሮሞ ለምን ትግሬ ሲጮህ አታይም ምን አግብቶት ነው አማራ የሚያሽቃብጠው ምን ስለሆነ በምን ጉዳይ ይሲወርም በምን ጉዳይ ምን ስለሆነ ስለዚህ ይሄንን ነው የአማራ ልጆች ማለት ሌላው ካልጮኸ ምን ብለ ነው ለምን ሲደበላልቀው አይውል ምን አገባ እና ምን መሰለ ልክ ነው ዮኒ አሁን እዚህ ላይ ራሱ ማለት ነው የኛን አቋም ገባ በጣም ሬዚስት በራሳችን በፈርስት አሜንድመንት በህጋዊ መንገድ ወተን እንቃወማቸው እንደሆነ የሚያውቃሉ ፕላስ ደግሞ ዲሲ አካባቢ ያለውን እንቅስቃሴ ሲያዩ እነዚህም በተወሰነ መልኩ እንትን ይያሉ መጥተዋል ማስታወቂያቸው ከጊዜ ወደ ጊዜ እየተቀያየረ መጥተዋል አንደኛ በስብሰባ ያ ኤግዛክትሊ አበያ መንገር ነው ኤግዛክትሊ እና አማራው እንዲገባላቸው ነው የሚፈልጉት ሌላ የሚገባለት የለም ኦሮሞ ሆኖ ያንን ይዞ የሚመጣ የለም ትግሬ ሆኖ ያንን ይዞ የሚመጣ የለም ገባሽ የሚመጣ ነው መስኪኑ የሆነች ነገር ለይወጣ አርገህ ተጽፈለታለህ አማራ ይመጣና ሆ ይልልሃል ኤግዛክትሊ አሁን አይ አማራው አንድ የሆነ ለአማራ መቆም ለአማራነት መቆም ሲጀምር ሌሎችም ደግሞ እየረዱት ሲመጡ እየገባቸው ኢትዮጵያኒስቶቹም ዲሲ ላይ እንዳየው ሲመጡ እነዚህ አማራ ማንሳት የማይፈልጉ ደግሞ ኢትዮጵያ ቲፒካል ኢትዮጵያ ብቻ የሚሉት actually which is not true እነሱ ፓርት እዚህ ኮሎራዶን ጨምሮ የሆነ አጀስትመንት እያደረጉ መጥተዋል ለምሳሌ ያህል ስብሰባ ሚቲንግ አድርገው አማራ የሚለውን እንጨምር ብሎ ተከራክረው በትንሿ በኢትዮጵያውያኖችና በአማራ ላይ የሚደረገው ብለው ጨመሩ እሱ ብቻ አይደለም ትንሽ ቆይተው ማስታወቂያ በቪዲዮ እየሰሩ የሚለቁታል እዛ ላይ ደግሞ የአማራን ጭፍጨፋ ማውገዝና እንደዚህ ያሉ መጨመር ጀመሩ ተመልከት አሁን እኔ ደስ ይለኛል ግን ፋይናሊ እኔ በጣም ደግሞ ደስ የሚለኝ መሰለኝ እነዚህ ግሩፖች የኛው ናቸው እንደኛ ኢትዮጵያዊ ናቸው አንድ ከተማ አብረን ምኖር ናቸው ፋይናሊ አንድ ጠቅላላ ስብሰባ ጠርቶ የሄዱበት መንገድ ትክክል እንዳልሆነ አምነው አንድ ቀን ባንድነት እጅ ለእጅ ተያይዘን ለሚጨፈጨፈው አማራ እንቆማለን ብዬ ተስፋ አደርጋለሁ እስከዛ ግን እቃወማቸዋለሁ እስከዛ ነው ያልመለስም ነገር ግን አንድ ቀን ይሄ ተሰምቷቸው የዚህ ስቴት ነዋሪ አንድ ላይ አንድ ቀን በአንድነት ያለምንም ልዩነት አንድ አጀንዳ ብቻ አባይ ምናምን ይሉት ወይም ደግሞ የአሜሪካ ጣልቃ ገብነት የመሳሰሉ ወይም ኢትዮጵያና ኤርትራ አንድ መሆናቸውን አስመልክተ አይደለም ህዝብ ደም እየፈሰሰ የሁለት ሀገር አንድነት የሚከበርበት አሁን አይደለም የአማራ ብቻ አጀንዳ ተነስቶ ሁላችንም በአንድነት የሚመጣ የምንቆምበት ቀን ይመጣል ተስፋ አደርጋለሁ የተሰገሰገው የአማራ ልጅ ነው
ማንም ሌላ የለውም እኮ ኢዜማ የሚያሳብድ እኮ እሱ ነው በጣም እንቅልፍ እየመጣ ነውና I couldn't control it እና okay me it's okay በጣም ወይኔ 1 o'clock ወይ ይቅርታ አርግልኝ እናቱ ቶክ ነው እናቱ ይጅልኝ እኔ እሷን የሩን አመስግኑልኝ በጣም አርጋችሁ አመስግኑልኝ እግዚአብሔር ይስጥሽ እግዚአብሔር ብድርሽን ይክፈለው I got you back I'm so proud of you Mithu I'm so proud of you especially one thing I want to say you guys you know what as women understand that as a woman as a girl you have so much power just by being a female so when females stand together and when females are fearless you have a very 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 big impact so don't forget that at all like we'll talk about like all girls protest one day but I want you to know that every single one of you girls in here be fearless just like me though just be fearless women we make a bigger impact than men sorry to the men here but no, people listen to people like scientifically people listen to females more than they would listen to men so take that and run with it for now thank you guys we are proud of you ዶኒ አመሰግናለሁ ሁላችሁንም አሹ በዚህ አጋጣሚ ደስ ብሎኛል ስላየው ፎሎ አድርጌሃለሁ already so we'll keep everybody follow Ashanafi by the way we'll put his page at the end he's new to Instagram so እሷን ፎሎ አድርጉ ውጤትና already ቀስቅሰውናል ያንበሳውን መንጋ ቀስቅሰውታል ነው አከተመኩ በአንድ ቀን 10 ፍላየር ነው የምናስቀይረው that's it they know ስለዚህ thank you everybody ሁላችሁንም በጣም አመሰግናለሁ ወዳችኋለሁ እላችሁ ላይ ሳልተኛባችሁ ዝምዬ I love you to meet you በቃ ደህና አይደል ሰላም ደሩልኝ ሁላችሁም ሰላም ደሩልኝ ባይ ባይ ሌላው ነገር አለ ምንድነው መነግራችሁ እጅግ በሚገርም ሁኔታ የኦሮሞ ብልጽግናና የአማራ ብልጽግና ስብሰባ ጀምረዋል ይሄን ነገር እንፈታለን ብለው አነሳሳችን እጅግ አስደንግጧቸዋል እውነቴን ነው መናገረው በጣም አስደንግጧቸው በጠረጴዛ ዙሪያ እንደገና ደግሞ ካባ እንዳይሸልሙት ነው ነግራ የሚገባኝ እና እዛው እንዳይገዳደሉ ያማራ እውነቴን ነው ደግሞ እነሱ ካባ ከማልበስ ወደ ኋላ የሚሉ ሰዎች አይደሉምና እኔ በእነሱ እንኳን ተስፋም የለኝ እውነት ለምር ግን ነጋገራቸው የሆነ ለውጥ ይመጣል ብለው ያስባሉ ምክንያቱም አማራ ከተነሳ ምን ሊያመጣ እንደሚችል ምን አይነት ለውጥ ምን አይነት ማንነት ይዞ እንደሚመጣ ሮጣው ምንድነው ያመጡት በዝግ ችሎት መሰባሰብ ጀምረዋል እኔ ጥያቄዎች ወስጄ በጣም ተናግሬበታለሁ በአሁን ሰዓት ሽመልስ አብዲሳ ይባላል ብልጽግና ማሸነፍ አለበት ብልጽግና እንዲያሸንፍ ኦሮሚያ ላይ ሽመልስ አብዲሳ መኖሩ ደስ ይላቸዋል ለምን አማራን የገደለ ያሸንፋል ኦሮሚያ ክልል so is politics ስለዚህ ሽመልስ አብዲሳ መርጠው ካሸነፉት በኋላ ሽመልስ የሚሸኝበት መንገዶች አሉ ብዙ ኢንፎርሜሽን ይደርሰኛል ግን ህዝብ እየተገደለ ስለሆነ በዛ ነገር አልስማማም ብዙ የማባቢያ መንገዶች አሉ ግን ህዝብ እየተገደለ ህዝብ እየተጨፈጨፈ ተስፋ አትሰጠኝ አምና አደሞ እንዳይ ህዝብህን ሲያድንልህ ህዝብህን ሲጠብቅልህ የዛኔ ነው ማውራት የምንችለው እነሱ ለስልጣናቸው ሲሉ ማንንም ተገሎ እዛ ቦታ ላይ ክሬዲት ተሰጥቶት ያንን ስልጣን ነው የሚፈልጉት እጅግ የሚያሳዝን አሳፋሪ ነገር ነው ለአንድ እንጀራ ተብሎ ለስልጣን ተብሎ ነው ይሁላ ማንንም ቢገደል አስሎንጋስ የነሱን ወንበር የሚያመቻች ከሆነ ቦታው ላይ ያቆዩታል ሽመልስ እንደማያስፈልግ ያውቃሉ ሙሉ የኦሮሞ ብልጽግና ታየደ እንዳ አዲሱ ቂጤሳ እንደማያስፈልግ ያውቃሉ ዝናሽ አዲሱ ቂጤሳ Oh my God, Yoni. No, that's his name. That's his name, yeah. Oh, that's his real name. Nickname አይደለም ያወጣውለት የኔ
የእውነቱ ስም ነው? I swear to you. I thought you were clowning. Oh my god. Oh my god. That's a, by the way, but I'm ያስፈራ ስም ነው ያለው. I lie. Oh my god. በቃ ቀልድ መሰለኝ. I thought you were just like clowning, talking shit. No, I was not. I was telling the truth. Oh my god. At least we laughed. Oh my god. Yoni እንትና ብታስገባት I don't know if she's still here. ልዩ ቅድም አንድ ነገር ልትነግረን ነበረ እሷ ኢትዮጵያ ነው ያለች ግን I think maybe she's not here. ያበላሽዋል አይደለም ይሷል Yeah, I don't know, maybe she's not here. I apologize. ደግሞ አይ ከኢትዮጵያ ገባ አልፈልግም ለምን I want her to be safe. No, she's safe. She's safe. She's been going live with us. She had a message she wanted to share with us about the work we've been doing. It was a positive message, but I don't see her on there. Anyways. ከኔጋ በብዛት በኢትዮጵያ ጉዳይ የሚታዩ በአማራ ጉዳይ የሚታዩ they're on watch. ስለዚህ እሱን በኢትዮጵያ ላይ ታዩ። ስለዚህ ያንን ነው የምነግርሽ እናቱ። ለዛ ነው በጣም የሚያዩት ነው ምን ሰራ ተብሎ every day ጉራ አይደለም ሪቪው የሚደረገው የኔ ስራ ነው። ያቁታል ሶሻል ሚዲያ ላይ በምን ጉዳይ ላይ እንደምናገር ህዝቡን ከኔ ጋር እንዳለ ስለሚያውቅ ያንን ስለሚያውቁ what's going on today, what's going on yesterday, what's happening 2 years ago, 3 years ago ምን ያህል ተጽዕኖ ፈጣሪ ነው ምንድነው የሚሰራው የሚለው ነገር each one of them ያያሉ each one of them ነው ማለት ስለዚህ በዛ የተነሳ እህታችን ወይም ወንድሞቻችን ከኢትዮጵያ ምንም ነገር እንዲሆነ በውስጥ መነጋገር እንችላለን። ያሉት እንደዚህ አይነት ፕላትፎርሙን ፕሊዝ በውስጥ አርጉላቸው። አማራ የታደነ የሚገደልበት ጊዜ ስለሆነ በውስጥ መስመር በየዋህነት ሊመጡ ይችላሉ። ንጹህ የሆነ ንግግር ሊሆን ይችላል። ለሌሎቹ ግን የአማራ ኢንቲሚቴድ ያደርጋቸዋል። በምንም ነገር ብትመጪ ምንም ነገር ብታረጊ በአማራ ጉዳይ ላይ አማራ ነኝ ማለት ያስደነግጣቸው። forget about ሌላውን ነገር ታይ ስቲ ገና አይናቸው ሲገለባበት ታያለሽ። ማወቅሽን ይፈሩታል። አማራነቱን ያወቀ ጊዜ ነገሮች ይቀየራሉ። አማራ በአማራነቱ ሳይፈራ ሳይሸማቀቅ አማራ ነኝ ማለት የጀመረ ጊዜ እነሱ ይፈራሉ። ስለዚህ ያንን ነገር ነው አዌርነስ። የታሰሩ ልጆች አሉ ታስረዋል አማራ ነን ብለው ስለ አማራ ስለታገሩ አማራ ክልል ላይ ነው የታሰሩት እነዚህ አማራ ነኝ ብቻ ስላሉ። ስለዚህ ያን ነገር ላይ ነው መስራት ያለብን my brothers and sisters። በጣም የምትጠሩ እህቶች እንዳሉኝ አቃለሁ፣ ወንድሞች እንዳሉኝ አቃለሁ። በመጨረሻ ላይ መናገር የምትፈልጉት አይዲያ ካለ አሹዬም ዚም እንትን በሉኝና ለዛ ቻናል ብዬ አስባለሁ። ኦኬ አይ እንትን አርብ በነገራችን ላይ ፍራይዴይ hold on April 18 I think would more next መሆን አለበት April 18 April 18 የአብን ዝግጅት አለ በአበበ በለው። ኦኬ አበበ በለው በጣም እየለፋ ያለ ልጅ ነው። በጣም ምርጥ ሰው ዮኒ በጣም ያለው በውስጥ እናወራለን አልፎ ሰው አክባሪ ነው። የምወድለት ባህሪ አለ እጅግ ያከብራል። ያ በዚህ ሳምንት እውነት ለመናገር ዮኒ መቼም አንተ ፊት ለፊቴ ስላለ እርግጠኛ ነኝ ምስጋናውን ማትፈልገው I know you for many years ግን ወንድማችን አበበለውና ወንድማችን ይማኛ በዚህ ስፔሻል the last week and 2 weeks እጅግ በጣም አስገራሚ ስራ ነው የሰራችሁት። በጣም ነው እናመሰግናችሁ እና በኤፕሪል 18 ባበለው ዝግጅት አለ። በዛው ያብን ፈንድሬዚንግ ነው። በዛ እዚህ ያሉ ወንድሞች እንዲከታተሉ መክራለሁ። ሌላው አማራ እንግዲህ ማወቅ ያለብን አማራ ለኦሮሞ ጎንደር ላይ የኦሮሞ ደሜ ነው ብሎ ተነስቷል።
በሬቻ ያውላ ኦሮሞ ሲያልቅ ሰልፎተናል እኔ ወጥቻለሁ እዚህ ሀገር አልቅሰናል ዮኒ አልቅሰናል ኦሮሞ ወይምን ላይ ተወጥቷል ነበር እንዴ አሁን ስልጣኑን ሲይዙ አፈገፈጉ እንጂ ኦሮሞማ ይቅርታ እንትን ፋኖና እንትን I'm sorry ፋኖና ቄሮ አንድ ላይ ሆኖ ሚዲያ ላይ ቀርበው የአማራ ልጆች የሚተነፍሱበት ነበር እኮ exactly አንድ ላይ ነበር ነገር እኮ ነው የተሰራ ነው you know why ዮኒ ፋኖና ቄሮ እኮ በጊዜው የሚያቁት ቄሮም ለኦሮሞ መታገር ፋኖም ለአማራ መታገር ውጭ ሌላ የሚያቁት ሴራል ነበር እነሱ የሚመሯቸው ነው ቄሮዎችን የሚመሯቸው ተጠቀሙባቸው ሌላ ቦታ ላይ ነው ቁጭ አድርጓቸው ያው እንደምታውቀው መጨረሻ ላይ ለአማራ ጭፍጨፋ ሆነ ነገሩ እንጂ እውነት ለመናገር ኦሪጂናሊ ትግሩን ያስነሱት የኦሮሞም ነው አማራው ተጠቀሙበት ይሄ አማራው ተጠቀሙበት ያ ግንቦት ሰባት አማራን ተጠቃሚ ነው ኦሮሞ አማራን ተጠቃሚ ነው ማንንም ብትመጣ አማራን ተጠቃሚ ነው ይተቀሙበትና ሜዳ ላይ ያ ከዛ እንደገና ከመሬት ለመነሳት ተፈልጋለ ያ ልክ ነው አማራን ተጠቅመውበታል ለዚህ ነው አሁንም ኢትዮ 360 ላይ ጥንቃቄ አድርጉ ኢትዮ 360 ሚዲያ እንጂ አማራ አይደለም የራሳችንን ይዘን እንፍጨርጨር እምለው ለዚህ ነው ነገ የሆነ ፊት ሲያዞሩ ገንዘብን ረርተ የሆነ ነገር ላይ ሲደርስ ባዶ ነው ይሄ ነገር እንዳይሆን ነው ጥንቃቄ አድርጉ ይያልኩ ያለሁት ወንድምና አቶቼ በአማራነት ካልተደራጀን we lose already lose አርገናል በሚሊዮን የሚቆጠር ህዝብ lose አርገናል ስለዚህ ዛላይ እንስራ ብዬ ነው ማስበው ወንድምና አቶቼ ያግዙ ሰፖርት ያርጉ ምን ይበሉ እንደ ሚዲያ I respect it ግን አማራ በአማራነቱ የሚያመጣው ሚዲያ በአማራነቱ የሚያመጣው ነገሮች እስከሌሉ ድረስ we done ያ ላይ ፎከስ አድርጎ ወንድምናቶች አይ ልክ ነው በአማራነት በመደራጀት በጣም ወሳኙ ነገር እሱ ነው እና መደራጀት አለብን እኔ ግን እዚህ ጋር ቅድም እንደጀመርኩት ለመጨረስ ያለው መናገር የፈለገው አማራ ለኦሮሞ በኢሬቻ ሲያልቅም አልቅሷል ሰልፎቷል እዚህ ሀገርም ሰልፎተናል አዝነናል በጌዲዮ ጭፍጨፋም ለኦሮሞ ማዝኗል ጌዲዮኖቹን ሲጨፈጨፉም ደግሞ I think ኦነጎች መሰለኝ ጨፈጨፏቸው አይደለም እንዴ ሳሳትኩ አይደለ ጌዲዮች ጨፈጨፉት ያ ለኦሮሞ አልቅሷል ኦሮሞ እንደገና ጌዲዮቹን ሲጨፈጭፍ ደግሞ ለጌዲዮም ደግሞ አልቅሷል ኦሮሞ ለጋሙ በጋምቤላ ባኛዋክ ላይ የደረሰውን ጭፍጨፋም እናስታውሳለን ባኛዋኮች በጋምቤላ በአንድ ቀን 400 ሰው በዛ ሁሉ እዚህ ሀገር ላይ አሁን ለምን ኢትዮጵያኖች ብሔረሰቦች እንደንትኖች ማለት አልፈልግም anyway ብሔረሰቦች ኢትዮጵያውያኖች የተለያዩ ብሔር ችግር ሲደርስባቸው አማራ ሰልፎች ታዲያ ለራሱ እንዴት አይወጣም እንዴ ሰው ራሱን ይክዳል እንዴ ሰው ራሱን ክዶ እንዴ እኔ ምግብ አቅርቤ ለሰው ብቻ አጉርሼ መኖር እችላለሁ ራሴ ሳልቆርስ ሳልበላ ሚስተን እንኳን ብትወዳት ለሷም ያጎርስ ለራስም ትቆርሳለህ እኮ አይደለም እንዴ አብረስ ነው ከሚስት ጋር ልጆች ማሳደግ የምትችለው አማራው ምን ነካው እኔ በዚህ ሰዓት ስንት ኢትዮጵያዊ እንደሚያና I don't know ዞሮ ዞሮ ያዩታል የቪዲዮ ሲያዩት ይስሙት በደም ምን ነካው አማራው ኦኬ ሌላውን ተው አማራው ለሌላው ይጮህ ለራሱ እንዴት ያሳፍረዋል እንዴት ያሳፍረው እና እንንቃ ነው በቃ መንቃት አለብን መደራጀት አለብን መታገል አለብን ኦኬ በጣም ነው ማመሰግነው ዝንዬ የምትዩ ነገር ካለ አንዱ ልጅ ጥቁር አሜሪካዊ መስላይ ነበር አይ እንግሊዘኛ ስላበዛችብን ነው አባቴ እዚህ ነው ያደገችው እንጀኛው ናት እንግሊዘኛ ዘምባል ስለኔ እንግሊዘኛ ምንም አያገባህም እሺ አይ አባባሉ አወሳገደለ እዚህ
አይ አማርኛ ጎበዝ ነች ለነገሩ ሙሉ በሙሉ ምንለውን መስማትሽ ያ እኔ አሁን ልጆቼ ተቸግሬያለሁ ፈጣሪ መስክሬ I do everything I can ካች የሚያደርጉት እዚሁን ነው በጣም ሞክራለሁ ልጆቼ አማርኛ እንዲናገሩ ፊደል አለኝ ጓደኞቼ ረድተውኛል ብዙ ቱልሶች አሉኝ እላለሁ ከዛ ይጠፋባቸዋል እንዲያው እጅግ አርጌ ነው ማደንቅሽ ምንም አያመልጥሽም ሀሜት አንቺው ጎብዝሻል በዛ you good at it እና ነው በደንብ አርጌ ነው መሰማ like እንደናንተ ባራወራ በደንብ አርጌ ነው መሰማ ሰው እንዳይመስላችሁ there you go ማማት አትችሉም ዝዬን ስለዚህ በደንብ አርጋ ነው ይሄን ነገር መታቀውና በእጅግ ነው ማመሰግነሽ I'm very very proud of you on what you're doing እንዲሁም ራሱ መሞከርሽ ራሱ እጅግ የሚደነቅ ነውና የምትሰሪያቸው ስራዎች እኔ I don't got a word for you ነግሬሻለሁ በውስጥ እኔ ለሰው ልጅ በግልጽ ነው የምነግረው የሚሰራውን ነገር መልካም ከሆነ መልካም ካጠፋ የምናገረው ነገር አለ ግን አብዛኛውን መልካም ለሚሆኑ እህቶቼ ፓወርፉል ሆናችሁ ዛሬ እዚህ ደረጃ መድረሳችሁ ተስፋ ሰጪ ነው በጣም ተስፋ ይሰጣልና ይሄንን ነገር ደግሞ ኮንሲስተንት ሆነሽ አንቺም እየሩየም ሚጡም ፍዮሪናም ሌሎችም እህቶቻችን እነ ቅድስቴም በጣም እነ ልዩንም እያየውሽ ነው ሰዓት ስለ ሌት ስለሆንኩኝ ነው እናትዬ እነ አነጉ እያንዳንዱ ሴቶች ብታመጧችሁ የሚገርም ማንነት አላችሁ ስለዚህ በጣም ከተባበርን ቅድም ብለቻል ሴቶቹ ሊድ ማድረግ እንችላለን ያላችሁት ነገር 100% እስማማለሁ 100% ስለዚህ ዝንዬን በጣም እጅግ አርጋችሁ አመስግኑልኝ መጨረሻ ላይ የምትዩ ካለ በአማርኛም በእንግሊዘኛም እየቀላቀልሽ ወደ ነገር በይ ሲጀመር ምስጋና ያስፈልግም ምንም አላረኩም ግድ ነው ለህዝባችን ድምጽ መሆን so I don't need any type of thank you I just want ለኔ thank you ሚሆን እውነት ለመናገር ሁላችን አብረን ስንሰራ ነው ሁላችን አብረን ድምጽ እንሆን ነው ምስጋና የሚገባኝ አንድ ሰው ሁለት ሰው ትንሽ ለውጥ ማምጣት ይችላል ግን አብረን አንድ ሆነን ህዝባችን ሴቭ ለማድረግ ብንሞክር እሱ ምስጋና ነው ከሁሉም በላይ ለኔ ማለት ነው አማርኛውን እንደምንም ብለሽ አመጣሽው እኮ እናት አሚና አማርኛው ይወጣልኛል አንዳንድ ጊዜ ነርቨስ ሆናለሁ ግን እችላለሁ በተቻለ መጠን አወራለሁ በጣም ጎበዝ በእውነት ወድጄዋለሁ በእውነት ምንም አማርኛ እንዳደነግጪ በመታወሪው ነገር በአማርኛ ማለት ትችዋለሽ በደንብ ትችዋለሽ እና አጋጭ አይ ኖ አበሻ አንዳንዴ እንግሊዘኛ እዚህ ሀገር ሲሞክሩ ይሳቅባቸውና መናገር ያቆማሉ ትችት ስለሚመጣ ማለት ነው እኔ እንግሊዘኛን ሲጀምር አሜሪካ ነገር ማንንም መስሚያ ይጥጥ ነበር ጓደኛ ያርኩት እዚህ ሀገር ሰዎችን ነበር ወዲያው እየተፈላለጥኩ ነው የሞከርኩት እና ጠቀመኝ ምንም የጎዳይ ነገር የለም አንቺም አሁን የምታረጊው ነገር በጣም ደስ የሚል አማርኛ ነው ያለሽ እውነት ለመናገር ምንም ሳደነግጪ በመትሽው ነገር ሞክሪልን የማትሽውን አጋችሁ ባይ አመሰግናለሁ አሹዬ ማሜ so proud of you ብዙ ነገር እንሰራለን ስለ ኮሜርስም ብዙ ምናወራው ነገር አለ I'm going to send you my number በደንብ እናወራለን ዝዬ no we love you sis እጅግ አርገን ሁላችሁንም እዚህ ውስጥ ያላችሁትን ወንድምናቶቼን ከልብ አርጌ አመሰግናለሁ አማራነት ይለምልም thanks so much እኛ ሰው ለመበደል ሰው ለመግደል አይደለም እንደራጀው ራስ ለማዳን ነው ልዩነቱን ቆም ብላችሁ አስቡት ራስን ለማዳን አማራ ብለው እየነጠሉ ከገደሉ ራስን የማዳን ስራ መስራት አለበት በራስ መንገድ መሄድ አለበት ሁሉም የራሱን አደራጅቶ ነው ወደ ጎን የሚያየው ራሳችንን እንይ አትሸማቀቁ የሚያሳፍር ያማራ ባህል ካለን ነገሩ ልሸማቀቅ እኔ ደሜን የሚያፈላው ያማራ ባህል አለ ይሉንታ እጅግ አርጌ ካማራ መጣላው ትክክል ባህሪ ይሉንታ ሶስቴ አራቴ ርቦት በጠኔ ሊሞት ብሎ አሁን በልቻለሁ የሚል ህዝብ ነው
that's what I don't like ይሉንታ የገደለው ህዝብ በይሉንታ አሁንም ተነጥሎ የሚገደለው ያማራ ልጅ እኔ ያ ይሉንታ የሚባለው ባህር የለኝም ከራበኝ አምጡ ነው ምለው ነኝ I don't got a problem ለእንግዳ ብዬ አስቀመጥኩት ቤቴ ውስጥ ብርጭቆ የለም እኔ ነኝ የምጠጣው እንግዳ ባናት ተተከል ስትመጣ ቤት ባፈራው ነው የምትጠቀመው period ለእንግዳ ብዬ ለብቻው ሶፋ ገዝቻ አላስቀምጥም that's us you should change that ያን ሜንታሊቲ ስቀየር ነው ድረስ እኛ ሪስፔክቱን አጣጣው we got to be proud of ourselves ራሳችን እናስቀድም እንደሌሎቹ እናስቀድም እንድናለን እስካላስቀደምን trust me እያንዳንዳችን እያጠፉን እያጸዱን ያቺ ምትላያን ኦሮሚያ ላይ የሌለች ኢትዮጵያን ትግራይ ላይ የሌለች ኢትዮጵያን ተሰበካለ ዮኒ በይሉኝታ እኮ ነው አሁን አባይ ግድብ ይላል አማራውን እዚህ ታብሮ ተሰልፎ ያብይ ሰዎች ጋር አባይ ግድብ ይላል but look አባይ ግድብ አሁን ይኸውልህ ትናንት በግንቦት 7 ሲቃወሙ አልነበረ እንዴ አባይ ግድብ ኤግዛክትሊ በጣም ይገርማል እሱም ሳይሆን ይኸውልህ ምን ብሎ ነው አማራ እየተጨፈጨፈ ይኸውልህ አማራን ጨፍጭፎ ከጨረሱ በኋላ አባይ ግድብ ለኦሮሞና ለጉሙዝ ነው የሚሰራው ማለት ኢትዮጵያ እንዴ አማራ እኮ እንትን በሰማይ ነው ሚሉት ነገር ደሞ አለ ቤት በሰማይ ነው በቃ አማራ ቤታችን በሰማይ ኢትዮጵያ ነው ሀገራችን ቤታችን ኢትዮጵያ ነው ስለዚህ እዚህ ለኢትዮጵያ ለኑሯችን ሰርቫይቭ ለማድረግ ነው መታገል ያለበት እንትን ኢትዮጵያ አሁንማ እኔ I'm so happy these 2 weeks የጣው ያማራ awareness is unbelievable እኔ እየረካውበት ነው ያለው አሁን እጅግ አርጎ የሚያረካ ማንነት አሳይቶኛል እጅግ በፊት ምን ገባ ወጣ የምንልበት አማራነት ነበር አሁን ግን ሙሉ በሙሉ ተነጥሎ ታርጌት ተደርጎ እንደሚገደል ሲያቅ ወይ ለምን እያለ መምጣት ጀመረ ምን አስተምረው አማራውን ሌላ ባናቱ ይዘግዘቅ አማራ መሆኔ አስከፋል ትግሬ ነኝ ወይ ኦሮሞ ነኝ ምናምን ተደፋ አልሰማ የሚያመ ከሆነ የኔ አማራነት ከኔ ጋር ታቆመዋል አከተመ ምንም ነገር የሚያሳፍረኝ ነገር ሊኖር አይገባ ማናችሁ ስለ ያንን ነው ምለው እጅግ አርጋ መሰግናለሁ ሁላችሁ thank you so much Yeah, Yoni, I want to say one thing real quick. I want to thank Ashanafi Zari Yemajamerao Instagram live now. She King Mawaudቀው በጣም ደስ ብሎኛል በጣም እኔም ስለተጋብዝኩ በጣም ማመሰግነው ዝናሽ በእውነት አንቺ በጣም የምትመሰገኝ ሰው ነሽ በእውነት እጅግ በጣም እናመሰግንሽ በነገራችን ላይ ያለ ሴቶች ተሳትፎ አብዮቱ አይፈነዳም ነው የሚባለው ዮኒ ይሄ የኢትዮጵያ አባባል ያለ ሴቶች ተሳትፎ የትም አይደረስ በእውነት ሴቶች እህቶች ናቸው ሴቶች እናቶች ናቸው ሴቶች ትልቅ ክብር ያላቸው በቃ የሀገርም የቤተሰብም መሰረት ናቸው ግዴታ ነውና እህቶቻችን የምታደርጉ ተሳትፎ በጣም ትልቅ ነው ስፔሻሊ ደግሞ አንቺን ስፔሲፊካሊ አንቺና አንቺ አይነት ልጆች እዚህ ተወልዳችሁ ያደጋችሁ ወይም ደግሞ እዚህ በህፃነት መጣችሁ ያደጋችሁ ነገር ግን አንዳንዱ ዛሬ መጥቶ ኢትዮጵያን አላቃትም የሚል ባንድ ጊዜ ተቀይረው አሜሪካ ነኝ የሚል አለ እናንተ ግን እዚህ ያድጋችሁ ስቲል የህዝባችሁ የእናት ሀገር የኢትዮጵያ ነገር የሚያሳስባችሁ እጅግ በጣም ነው የምትመሰገኑት በእውነት ስለተጋበዙ ያልኝ እዚህ ይቅርታ በደንብ እስቲ ተናገሪው አልጨረሽውም ማሳብሽን አዲስ ስለሆነም ለዛ ነው ኢንተራፕት ያደረገሽ አይ አይደለም ማለት አሸናፊ ሁላችን ከሱ ጋር መስራት እንችላለን በጣም ደስ ብሎኛል ዛሬ የመጀመሪያው ኢንስታግራም ከኔ ደሞ ከዮኒ ላይ ዮኒ ደሞ በጣም አመሰግናለሁ ያንተን ፕላትፎርም ለዚህ እንድናወራ እንድንሰራ ምናምን ስላደረከው በጣም አመሰግናለሁ ሁሉ ሰው ደሞ አሸናፊን ፎሎ ፌስቡክ ላይ ነው ብዙ የሚሰራ ወደ ኢንስታግራም እንዲመጣ የሞከርኩኝ ነው እና የሱን ፌስቡክ የምትፈልጉ ሰዎች ዲኤም አድርጉኝ I will send you his Facebook ደግሞ ኢንስታግራም ላይ ደግሞ ፎሎ አድርጉት
እና በጣም ደስ ብሎኛል። ለማንኛው ሁላችን አብረን ለህዝባችን መጮህ አለብን ይሄ ነገር እስከሚቆም ማለት ነው። እና ሌላ ነገር ምለው የለም። ዮኒ በጣም አመሰግናለሁ። ሁላችሁም ዛሬ 2 ሰዓት ቁጭ ብላችሁ ስለሰማችሁን በጣም አመሰግናለሁ። በጣም ኑሩልኝ። ሁላችሁም ክበሩ። መልካም አዳር ይሁንላችሁ። እስከ 2 ሰዓት ቁጭ ብለው ያዳመጡን እህትና ወንድም አሉን። We are gonna be shining. We're gonna be shining. ይሄን ቃል እገባለሁ። ኢንስታግራም፣ ፌስቡክ፣ ዩቲዩብ all day አንድ ላይ አድርገን የአማራን መገደል እናስቆመዋለን። ማስቆም ብቻ ሳይሆን አማራን አንድ አድርገን ሌላ ታሪክ እንሰራለን። ታሪክ እናድሳለን። እግዚአብሔር ይስጣችሁ። መልካም ምሽት ይሁንላችሁ። ሰላማችሁ ይብዛልኝ እላለሁ። ማኛ መልካም ይዋቅ። ባይ ዮኒ። ባይ ሰላም። all right, thanks, bye. ስለዚህ አንድ የምጨምረው ነገር አለ ለወገኖቼ፣ ለብቻዬ እንዲወጣልኝ የምፈልገው ንግግር አለ። እንዲወጣልኝ ከልቤ ለወገኔ ለሚታረደው አማራ በየቀኑ ጧት ስትነሳ የምትሰማው አማራ ተገደለ ነው። every day ያየሁት አንድ ነገር ነበረ። ልጁ ወንዝ ውስጥ ነው ያለው። በጭቃ ተለውሷል። በዚህ በኩል ሲሄድ ይቀጠቅጡታል፣ አንተ ነፍጠኛ እያሉት። በዚህ በኩል ሊሻገር ሲመጣ አንተ ነፍጠኛ እያሉ ይቀጠቅጡታል። በዛ በኩል ሊሄድ ሲል አንተ ነፍጠኛ እያሉ ለብቻው እንደ እባብ ይቀጠቅጡታል። ይሄ ነገር ኦሮሚያ ላይ ነው ያየሁት። አሩ ነው እኔ እንጃ አማራውን ያደነዘዘው ምን አይነት መርፌ ተወግቶ እንደሆነ ሊገባኝ አልቻለም። የሞተን ሬሳ የሞተውን በርግጫ እየመጣ በጥይት የሚመቱ አይተናል። ነፍጠኛ ሀጠራው እያለ አይተናል። እጅግ የሚዘገንን ነገር አይተናል። ስለ ስልጣን የሚጨነቁ ወንድምናቶች ግን አለን። ስለ ስልጣን ስለ አባይ ያወራልኝ። አባይ ለምን ተገልብጦ አይዘቀዘቅ? ምን አባቱ ያደርግልኝ? አባይ ምን አድርጎልህ ያውቃል? you tell me። እውነት የአባይ ጉዳይ ነው? እውነት የአባይ ጉዳይ አንገብግቦን ነው ወይስ የአማራው መታረድ፣ የአማራው መሞት የሚያግዘው አጣ፣ የሚፈልገው አጣ፣ የሚሰራው ምን የሚለው አጣ እያላችሁ የምትሉኝ እውነት ለአባይ ታስቦ ነው? አባይ ቢሰራ አማራ ብቻ ነው የሚጠቀመው? አባይ ቢገነባ አማራ ብቻ ነው ተጠቃሚው? አባይ የምትሉ አብክቶ ይድፋችሁ ምድረ ዱቄታ፣ እውነት ለአማራ አስባችሁ ነው? እውነት ለሀገር አስባችሁ ነው? ትላንትና አባይ ገደብ ህዋት እየሰራው ነው ብላችሁ ስትቃወሙ አልነበር? ራሳችሁን ጠይቁት እስቲ፣ ራሳችሁን ጠይቁት። ትላንትና አባይ አይሰራ ብላችሁ አይገደብ ብላችሁ ስትቃወሙ እኔ ነኝ። ህዋትን አልወድም፣ አባይን ግን መገደቡን እደግፋለሁ ያልኩ መጀመሪያ ኢትዮጵያዊ እኔ ነበርኩኝ። ፈጣሪ ምስክሬ። that's what I will tell you my brothers and sisters። አሁን አባይ ተገለበጠ፣ ባናቱ ፈረሰ፣ ምን አለ? ለአማራ ብቻው የሚጠቀመው ነገር አለ ወይ? የአማራ ሆዳሞች እሱም ብቻ እንድትነግሩኝ ነው የምፈልገው። የሚጠቀመው ሙሉ አማራ ሙሉ ኢትዮጵያ ከሆነ አማራ ምን ቤት ነው ለብቻው የሚጮኸው? ስለ አባይ ጉዳይ የምታወራኝ፣ ስለ ግብጽ ጉዳይ የምታወራኝ። ግብጽ የምትመጣው ሙሉ ኢትዮጵያን ለማጥፋት ነው። አማራ ብቻ ምን አገባኝ? አብረን ጠፋለን፣ ችግር የለውም። አማራ ብቻ ግን ሄደ አትወሸቅ፣ አታሽቃብጥ፣ አይፈልጉህም። አታሽቃብጥ፣ አትፈልግም። ስለዚህ አማራ ልጅ መሆን ያለብህ አማራን አስቀድም። አባይን ሊያፈርሱን ነው፣ ገልብጥና አፈርሰው በለው። ሂድ ጎሄድ በለው። የዛኔ እንዴ አማራም እንዲህ አለ እንዴ ብሎ ማስተካከል ይጀምራል። አማራ እየሞተ
ለማን ነው አባይን የምትገድበው? ለማን ነው የምትገድበው? አማራን በየቀኑ እዛው ቦታ ላይ የደፋው መተከል ላይ ለማን ነው የምትገድበው? ይሄንን ነው አማራ ሊያቅ የሚገባው። ትዊተር ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ በጨዋነት ስለ አማራ ማበብ ተነጋገሩ። ቤታችንን አማራ እናድርገው። የዛኔ ማንም አይደፍረንም። ዮኒ ማኛ ያልተደፈረው አቅም ስላለው ነው። የማንም ለማኝ በሆን ማንም አጠገብ አይደርስም ነበር። እውነቱን ነው የምነግራችሁ። ለማኝ ሆኜ ኩታራ ሆኜ ስሙኝ ብል የሚሰማኝ የለም። አቅሙ ስላለኝ ነው። አማራ አቅም ስላጣ ነው የምትገደለው፣ የምትታረደው፣ የሚተፋብህ። ውጪ ወጥተው ስቴት ዲፓርትመንት ላይ አማራ ፎጣ ለባሽ ነው፣ ለማኝ ነው፣ ደብተራ ነው የሚልህ ስላልተደራጀ ብቻ ነው። እንደዛ ሲባል ቆሞ የሚሰማል። ለዛ ቆሞ በመኪና እያለፈ ቪዲዮ የሚቀርጽልሃል ፈሪ። That's what I gotta tell you, man. ይሄን ነው አማራ መጨነቅ የነበረበት ስለ እምቦጭ ጉዳይ ነው። እውነተኛ አማራ ብትሆን እምቦጭ ጉዳይ ነው ሊያሳስብ የሚገባው፣ ስለ አባይ አይደለም። ምን አገባ ስለ አባይ? በኢትዮጵያ ጉዳይ ነው የሚያወሩልህ። የኢትዮጵያ የሆነ ሰው በሙሉ ስለ አባይ ያወራል። ስንት እርሻ ለገበሬ የሚጠቅመው እምቦጭ ጣና ላይ ያለውን እምቦጭ ለማጥፋት መስራት እንጂ ያለበት ስለ አባይ ስለ ኢትዮጵያ ነው ካለ ሙሉ የኢትዮጵያ ሕዝብ ይስራ። ምን አገባ? አብሮ ሲሰራ አብሮ ትሰራለህ፣ አብሮ ካልሰራ በአናቱ ይተካል። የራስህን ነገር የማስተካከል ነገር እስካልሰራ ማንም አይፈልግህ። አማራ ፈላጊ የለም። እየነገርኩ ነው። ማህበር ትችላለህ፣ አስረግጬ እነግርሃለሁ። ራስን ያልፈለግክ አማራ ነኝ ብለህ በኮንፊደንስ ያልተናገርክ ማን አባ ነው የሚፈልግ? እዛ ማን ነው ስላንተ ብሎ የሚናገረው? አንተ ራስህ አማራ አይደለሁም ብለህ በሽሽት የሄድክ ሰው ሌላ ሰው ለአማራ ዘን ብለህ ልታለቅስ ነው እንዴ? ምን አይነት ሎጂክ ነው የምትጠቀመው? አማራ ነኝ ስላልኩ ኢትዮጵያን ጠላሁ የሚል ጽሁፍ አለ? የሚል ነገር አለ? በጭራሽ የለም። አማራ ነኝ ማለት ኢትዮጵያን ጠላው ማለት አይደለም። ይሄንን ነገር እንድታቁት ነው ወንድምና እህቶቼ የምነግረው። ገብቷቸዋል ብዙዎቻችሁ። ለቤተሰብ ቁጭ አርጋችሁ የሚታረደውን በየቀኑ ሰው አሳያችሁ። አማራ ስለሆነ ብቻ ነው የሚታረደው። ሙስሊም ሆንክ፣ ጴንጤ ሆንክ፣ ተዋህዶ ሆንክ፣ ምንም ሆን ትታረዳለህ አማራ በመሆኑ ብቻ። ይሄንን ነገር ቆም ብለህ እስካላየህ ድረስ ስለ አባይ ጉዳይ ቆርቆሮ የምታወራው አማራ ከሆንክ ድንጋይ ነህ ማለት ነው። አልገባህም ፖለቲካው ማለት ነው። አማራን መጥሪያ ሰበብ ነው የሚፈልገው። አሁንም ከአማራነት እንዲወጣ መጥሪያ ሰበብ ይፈልጋሉ። አባይ ተብሎል ሱዳን ቢመጣ ግብጽ ቢመጣ ሙሉ ኢትዮጵያን ብሎ ነው የሚመጣው። አማራ ምን አባቱ አገባው ለብቻው የሚጮኸው ምን ስለሆነ? የራሳችን ልጆችን እዚሁ እየገደለ የተለየ ነገር አለ እንደ ግብጽ ቢመጣ የተለየ? እንዲያውም ግብጽ ቢመጣ ፎይ ሙሉ አማራ፣ ኦሮሞ፣ ትግሬ ሳይል በሙሉ ረሚም አድርጎ ይጨርሰናል። እሱ ግልግል ነበር። እዚሁ አለላ አይደል እንደ ኢትዮጵያ ውስጥ ኦሮሚያ ላይ፣ መተከል ላይ፣ ትግራይ ላይ ብትሄድ አማራን እየመረጠ የሚያርድልህ። ይሄን ነገር ነው አማራ መረዳት ያለበት። ሆዳም አሽቃባጮቹ አሉ፣ መቼም ይኖራሉ። አሜሪካ መጣው ማርስ ላይ ብታወጣው ሆዳም ከሆነ ሆዳም ነው። never change። ማድረግ ያለበት ሌሎቹን ጥሉ እያልኩ አይደለም፣ አማራነትን አስከብር እያልኩ ነው። አማራነትን ውደድ፣ ኩራበት። በማንነት አትደራደር፣ በሁለት እግር ቁም። ያንተን ነገር ለመጥለፍ የሚመጡ ሰዎች አሉ በመሃል። ቆም ብለህ አስብበት ነው። አጋግስ የሚለው ነገር መኖር አለበት።
ያንን ካላደረክ ተጠልፈህ ትሞታለህ። ሰይጣን የማይገለውን ግድያ ሰይጣን የማይሰራውን ግፍ ኦሮሚያ ክልል ላይ አማራ ላይ ተሰርቷል፣ መተከል ላይ ተሰርቷል፣ አጣዬ ላይ ተሰርቷል፣ ሻሸመኔ ተሰርቷል። ሰይጣን እንደዚህ አርገ ግደል ብትለው ሰይጣን እንኳን አይገልም። ፈጣሪ መስክሬ ሰይጣን እንኳን እንደዛ አይገልም። ያንን ለሚያደርግ ህዝብ አባይ እኮ እንደዚህ ሊሆን ነው፣ አባይን እኮ ግብጽ ልትመጣ ነው፣ አባይ ምናምን ሲባል ሮጣ የምትመጣ አማራ ልጅ really መካድራ ላይ እንዴት አድርገው እንዳረዷቸው አይተሃል። አባይ እኮ ትባላለህ፣ ሮጣ መጣ አባይ አባይ ትላለህ። ለምን አይገለብጡት? ምን አገባን? ምን አገባን? የሚጎዳው ሁሉ ኢትዮጵያዊ እስከሆነ ድረስ ሁሉም ይጮህ። ስለ አባይ ጉዳይ አማራ ብቻ ነው የሚጮህ? አማራን ማታለያ መንገድ ነው። አማራን መተብተቢያ መንገድ ነው። ያንን ነገር ነው ቆም ብለህ ማሰብ ያለብህ። my brothers and sisters ለምን ይችን ታዲያ አይቆረቆረኝም? ለምን እንዴ? ግብጽ እኮ አንድ ላይ ነው ከኛ ጋር ጦርነት የምትገጥመው፣ አማራን ብቻ አይደለም። ሀገር ውስጥ ያለው የንጹሃንን ደም የሚጠጡልህ አሉልህ በዘር ተደራጅተው። ስለ አባይ ምንድነው የሚያስጨንቀኝ? ምን? ይሄንን ነው የምነግራችሁ። ህሊና የሚባለውን ፈትሹት። እጅግ የማመሰግናችሁ ቤተሰብ አላችሁ። ኢንስታግራም ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ፣ ትዊተር ላይ አላችሁን። እንበቃለን፣ ከበቂ በላይ ነን። ትላንት አንድ ብቻውን የወጣ አሹዬ፣ ትላንት ቴሪና ሚጡ እየሩ 3 ሆነው የወጡ እህቶቻችን በሺ የሚቆጠር አማራ ከጀርባቸው ቆሟል። ትላንት ሲተፋባቸው ሲናቁ ወያኔ የከፈላችሁ ናችሁ ሲባሉ የነበሩት እነ ሚጡ ዛሬ አማራ ወንድምናት አይዞኝ እያሏቸው ነው። ትላንትና ለብቻው እንደ እብድ ኮሎራዶ ላይ ለብቻው ስለ አማራ ሲጮህ የነበረው ዛሬ ወንድሞቹን ተቀላቅለዋል። እንችላለን። ኤሌላ ያሉ እና አነጉ ጓደኞቻችን በደንብ መስራት እነ ቢኒያም አሉ ኤሌላ ላይ ያንን መስራት አለብን። ሲያትል ላይ እነ ዝንያ አሉልኝ፣ አላስብም፣ አያሳስበኝም። አትላንታ ብትሄድ እነ መኮንን ከበደ አሉልኝ፣ አላስብም። this what we do። ስለ አባይ ስለ ብርሸለቅ ለምን አያፈነዱትም? እንዳትሰማ። ያንተ ፎከስ አማራን በሁለት እግር የማቆም ነው። ያንቺ ኃላፊነት የአማራን ልጅ አብሮ የመቆም ነው። ያ ብቻ ነው የኛ ኃላፊነት። nothing else። ስለ አባይ መንግስት አለ። አብይ መንግስት ነኝ ብሎ ዶክተር አብይ ያሰማራው ሰራዊት አለ። እነሱ ይጨነቁበት። የአማራ ልጅ አይደለም። ይሄንን ነው ወንድምና እህቶች የምናገረው። ኤንዞዬ በትክክል ስለ ሁሉም የምጮ ወንድማችሁ ነበርኩ። ታላችሁ የትግራይ ልጅ ሲገደል፣ የኦሮሞ ልጅ ሲገደል፣ የምን ሲባል እያንዳንዱ ጋር ወጥቼ የምጮ ሰው ነበርኩ። ዞር ብለህ ስታይ የሚያጸዱልህ አማራን ነው። ዞር ብትል የሚገሉት አማራን ነው። ዞር ብትል አማራን ነው የሚገሉበት። ለሁሉም እየጮህ really ለሁሉም ዘርሳን መረጥ ገንዘብ እየቀፈቀፍን ስንረዳ የነበርን የአማራ ልጆች ማግለል really አማራ ከተነሳ ፈጣሪ መስክሬ ነው የምልህ ያቁናል።
የማስነሳት ስራው ብቻ ነው የሚጠበቅብን። ይሄን ደግሞ ጀምረናል እየነገርኩ ነው። እንደግፋለን ብለው የወጡት ሻማ ማብራት ብለው ነው የመጡት። በምንም በኩል ብትመጡ አጀንዳችሁን አንቀበለው። በፈለጋችሁ ብትሄዱ አጀንዳችሁን አንቀበለው። የምናደርገው አማራ ማደራጀት ነው። ካልፈለግ ባናት ተተከል። ከኛ ጋር የምትሰራው ምንም ነገር የለም። ፒሪድ። በምንም ሄድ ሻማ ምን የፈለከውን በላንሰማ ስለ አማራ ጉዳይ ነው የሚመለከተን። የአማራ ልጆች ተሰብስበን እሱ እናደርጋለን። ሌላ አጀንዳ አባይ ብርሸለቆ ምን ሲል ይዋል አይመለከተንም። ያንን ነው የምለው። ስለዚህ ኢትዮጵያውያን ወንድምና እህቶቼ እጅግ አርጌ አመሰግናችኋለሁ። አይዞን እግዚአብሔር የነጹን ደም ገለ ጨፍጨፈ በሰላም እኖራለሁ ማለት የማይታሰብ ነገር ነው። ስለዚህ ያንን ነገር ነው ማረገው። አይዞን አሁንም ኢትዮጵያ ለዘላለም ትኖር። አማራን የማደራጀት ስራችን ዘላለማዊ ነው። እንዳይመለስ አድርገን የአማራ ዘፈኖች ይሄ ጎጃም ጎንደር ወሎ የሚለው አይደለም፣ አማራነትን የሚያስመለክት ግጥሞችን መጻጽፎችን ባህሎችን ዘፈኖች ኦል ዴይ እናመጣዋለን። የዛኔ አዌርነሱ ይቀየራል። የአማራ ማንነቴ አቦ ጉራጌ ብሎ ሲዘፍን አንድ ሰው የተቀየመ የለም። ትግራይ ደቄዝ ወርቄዝ በሲል የተቀየመ የለም። ወላይታ ብሎ ሲዘፍን የተቀየመ የለም። ኦሮሞ ብሎ ሲዘፍን የተቀየመ የለም። አማራ ብለ ስትል እንደሚያግረጠረጥብህ የገዛ አማራ ልጅ ነው። change that አይዞን ፈጣሪ ምስክሬ አይዞን። በጸሎትም ሙስሊሙም ጴንጤውም ተዋህዶም ካቶሊኩም እያንዳንዳችሁ እየጸለያችሁ ታገሉ። እንደ እስራኤላውያን ሁኑ። ምክንያቱም የእስራኤላውያን ከፍልስጤም ጋር ፈጣሪያቸውን እያመሰገኑ አንድ ነገር ቢፈጠር ላጥ ብለው ነው የሚወጡት። ኤክስኪውዝ የላቸው። ቁጭ ብሎ የሚጠብቅ የለም። ለጠላት አትመቹት። የአማራ ልጆች ለጠላት እየተመቻችሁ ነው። የራሳቸው ነገር ይዘው ነው እናንተን መተው እንደዚህ ያዩ የሚያላግጡባችሁ። አማራ ነፍጠኛ ነኝ ብለህ ሂድ አይነን አፍጥጣል። ጸጥ ነው የሚለው። ጸጥ ነው የሚለው። ፈጣሪ ምስክሬ ነፍጠኛ ነኝ ችግር አለ ብለህ ጠይቀው። የትግሬ ወንድም ጋር ስትሄድ የኦሮሞ ወንድም ጋር ስትሄድ ነፍጠኛ አማራ ነኝ ወጣ ምንም አይለው። እኔ ኦሮሞ ነኝ እኔ ትግሬ ነኝ ይላል። አቀጠበ። እያስቸገረን ያለው የአማራን ልጅ የማስተማር የማሳወቅ ማንነት ያስፈልገናል። that's what we have to do። ያንን ካደረግን የሚታለል በአባይ እዚህ ጋር እንደዚህ ሆኖ ግብጽ መጣ ሱዳን በዚህ መጣ በዛ ተገልብጣ ምናምን የሚለውን ነገር ራሳቸው ይወጡት። ይሄንን ካደረግን በጣም ውጤት ይኖረናል። በጣም አድርገን ልዩ ነገር እናመጣለን። እኔ እንዲያውም አማራ ከሚለው ነፍጠኛ የሚለው ይመቸኛል። እመቤቴ መስከረ ነፍጠኛ አትንኩኝ ባይ የሚለው እኔን ይገልጸኛል። እናት የወለደችው አይነካኝም። ነፍጠኛ ነኝ። በደንብ አረካም አማራ ብቻ ተብዬ ነኝ። ነፍጠኛ ሲሉኝ ነው ደስ የሚለኝ። ፈጣሪ ምስክሬ። ይሄንን ነው የምነግራችሁ። so be that። ሰላማችሁ ይብዛ። ነገም ተገናኝተን ወንድምና እህቶቼን መኮንንን አመጣዋለሁ። ነገ መኩዬ በጣም በዚህ ነገር ላይ ብዙ ነገር የሚሰራ ወንድሜ ነው። ነገ ይዤው እመጣለሁ። we can do this። ይሄን ነው የምነግራችሁ።
አማራነት ይለምልም። መልካም አዳር ይሁንላችሁ።